በዚህ ሴሽን ስፕሪንግ ቡት ፍሬምወርክን ተጠቅመን እንዴት REST API አፕሊኬሽን እንሰራለን የሚለውን እናያለን። ስፕሪንግ ቡት ፍሬምወርክ ኢንተርፕራይዝ ሌቭል ላይ ያሉ REST API አፕሊኬሽኖችን ለመስራት የሚጠቅመን የጃቫ ፍሬምወርክ ነው። በጣም ትልቅ ፍሬምወርክ ነው። ዌብ አፕሊኬሽኖችን መስራት እንችላለን፣ ዴስክቶፕ አፕሊኬሽኖችን መስራት እንችላለን፣ REST API አፕሊኬሽኖችን መስራት እንችላለን ስፕሪንግ ቡት ፍሬምወርክ ተጠቅመን። በሴሽን የማሳያችሁ አንድ REST API አፕሊኬሽን ሪዶርድ ላይ በኢንተርፕራይዝ ሌቭል እንዴት ዴቨሎፕ Spring Boot ይደረጋል የሚለውን እናሳያለን ማለት ነው። ይሄን አፕሊኬሽን ማሳያችሁ ከዳታቤዝ ጋር ኮኔክት አድርጌ ነው። እንደ ዳታቤዝ የምትጠቀመው በዚህ ሴሽን MySQL ነው። እናንተ የምትፈልጉትን relational or non-relational database management system መጠቀም ትችላላችሁ። ስለዚህ በዚህ ሴሽን basic SQL እውቀት ቢኖራችሁ ይጠቅማችኋል። ሁለተኛ ቀደም እንዳልኳችሁ Spring Boot የጃቫ ፍሬምወርክ ነው። ስለዚህ ሲስተማችሁ ውስጥ ጃቫ መኖር አለበት። ከዛ ውጪ አንድ የጃቫ build tool መኖር አለበት ሲስተማችሁ ውስጥ። Spring Boot Gradle እና Maven support ያደርጋል። እኔ በሴሽን ሜቨንን የምጠቀመው የምትፈልጉትን ቢውልድ ቱል አውርዱ። ሶስተኛ የምንሰራው REST API አፕሊኬሽን ስለሆነ ቤዚክ የሆነ የREST API አፕሊኬሽን አንደርስታንዲንግ መኖር አለበት። ስለ REST API አፕሊኬሽን አሰራር ምን ምን ነገሮች እንደያዘ ማየት ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሌላ ይህን ስፕሪንግ ቡት አፕሊኬሽን ከሰራን በኋላ ቴስት የምናደርገው ፖስትማን ተጠቅመን ነው። ያው REST API አፕሊኬሽናችንን ቴስት የምናደርግበት ቱል ነው። ስለ እሱም ዲስክሪፕሽን ላይ ቪዲዮ አለ፣ እሱን አስቀምጥላችኋለሁ። ይህንን ሴሽን ለመከታተል የምትፈልጉትን የጃቫ ኢዲ መጠቀም ትችላላችሁ። ኢክሊፕስ፣ ኢንተለጄ፣ ቪዥዋል ስቱዲዮ ኮድ የምትፈልጉትን የጃቫ ኢዲ መጠቀም ትችላላችሁ። ነገር ግን እኔ በዚህ ሴሽን ማሳያችሁ ኤስቴስ የሚባለውን የጃቫ ኢዲ በመጠቀም ኤስቴስ ወይም ስፕሪንግ ቱል ሱት የሚባለው ኢዲ ቤዝዶን ኢክሊፕስ የተሰራ የጃቫ ኢዲ ነው። ከነ ኢክሊፕስ የሚለየው ቤዚክ የጃቫ አፕሊኬሽኖችን ከመስራት ውጪ ስፕሪንግ እና ስፕሪንግ ቡት አፕሊኬሽኖችን ስንሰራ የሚያስፈልጉንን ሸርትከቶች ስለያዘ ነው እንጂ ያው ነው በዚህ ኢክሊፕስ ተሰራ አንድ አይነት ነገር ኢክሊፕስ ያለው ፋንክሽናሊቲ። ነገር ግን እኔ ፕሮጀክቱን አፈጣጣሩን በሁለቱም አይነት መንገድ አሳያችኋለሁ። STS ተጠቅመን እና ደግሞ ኖርማል ሌላ ID ብንጠቀም እንዴት Spring Boot አፕሊኬሽን እንፈጥራለን የሚለውን አሳያችኋለሁ። ፕሮጀክቱን ክሬት ካደረግን በኋላ እያንዳንዱን ስቴፕ አንድ ባንድ እናያለን ማለት ነው። ኤክሊፕስ አይነት ID የምትጠቀሙ ከሆነ በውስጣቸው ከስፕሪንግ ላይ የተያያዙ ሾርትከቶች የሏቸው። ስለዚህ ስፕሪንግ ኢኒሻላይዘር ያስፈልጋችኋል ማለት ነው። ስፕሪንግ ቡት አፕሊኬሽን ክሬት ለማድረግ ስፕሪንግ ኢኒሻላይዘር ላይ ሄዳችሁ አፕሊኬሽን ከፈጠራችሁ በኋላ እሱን ነው ወደ ኤክሊፕስ ምናምን ID-ያችሁ ኢምፖርት የምታረጉ። መጀመሪያ እስቲ በሌሎች ID-ዎች አፕሊኬሽን እንዴት ክሬት እንደሚደረግ እኔ ሁለተኛ ደግሞ በኤስቴስ አሳያችኋለሁ። ኤስቴስ የምትጠቀሙ እቺን ፓርት ስኪፕ ማለት ትችላላችሁ። ኖርማሊ ሌላ አይዲ የምትጠቀሙ እንደ ኤክሊፕስ አይነት የምትጠቀሙ ይህን ፓርት ተከታተሉ። ስለዚህ ስፕሪንግ ኢኒሻላይዘር ተጠቅመን አንድ የስፕሪንግ ቡት ፕሮጀክት ለመፍጠር ጀስት ብሮዘራችንን እንከፍታለን። ብሮዘራችን ላይ ስፕሪንግ ኢኒሻላይዘር ብሎ መሰረች ጀስት ስፕሪንግ ኢኒሻላይዘር ሊንኩን አስቀምጥላችኋለሁ ዲስክሪፕሽን ላይ። ይሄ ነው ሊንኩ፣ ስታርት ዶት ስፕሪንግ ዶት አይዮ ይላል። ጀስት ክሊክ እናደርገዋለን። ስንነካው የሚመጣልን ዊንዶ ይሄ ነው። እዚህ ዊንዶ ላይ የምንፈልገውን ኮንፊግሬሽን ከሞላን በኋላ አንድ ስፕሪንግ ቡት አፕሊኬሽን ጀነሬት ያደርግልናል፣ ያማርጠናል። መጀመሪያ የሚያማርጠን የምንጠቀመው ምን አይነት ቢውልድ ቱል ነው ነው። ግራድል እና ሜቨን ሰፖርት ያደርጋል። ግራድል በሁለቱ ላንጉጆች በግሩቪ እና በኮትልን፣ ሜቨን ያው በጃቫ ሰፖርት ያደርጋል። ስለዚህ እኔ የምጠቀመው ሜቨንን ነው፣ ሜቨን መርጣለሁ። ሁለተኛ ሜቨን ያው ኮትሊንንም ግሩቪንም ጃቫንም ሰፖርት ያደርጋል። ስፕሪንግ ቡትም በሶስቱ ላንጉጆች መስራት እንችላለን። የትኛውን ላንጉጅ ነው የምትመርጠው ይለኛል። እኔ ጃቫ ነው። ኦኬ። ሶስተኛ ስፕሪንግ ቡት ቨርዥኑ ነው የምመርጠው። ስቴብል ቨርዥኑ በአሁን ላይ 3.0.3 ላይ ነው። እናንተ የምትፈልጉትን ከእነዚህ ውስጥ ቨርዥን መምረጥ ትችላላችሁ። ከዛ የፕሮጀክታችሁን ሜታዳታ ወይም ዲስክሪፕሽን ነው የምንሞላው። መጀመሪያ ግሩፕ አይዲውን ለምሳሌ ኮምዶት ዊፕዶ ዶት ኮርስስ ልበለው። ከዛ አርቲፋክት አይዲውን ወይም የፕሮጀክቱን ስም ዊርዶ ፕሮጀክት ልበለው። ዲስክሪፕሽን መጻፍ ከፈለጋችሁ ለምሳሌ ዚስ ኢዝ ኤ REST API ቤዝድ ኦን እንደዚህ አይነት ብላችሁ መፍጠር ትችላላችሁ። ከዛ ፓኬጂንግ ይጠይቃችኋል። በጃር መልክ ነው በዋር ነው? ጃር ነው የምታረጉት እናንተ። ያው ዌብሳይት እየሰራን አይደለም፣ ኖርማሊ ቤዚክ REST API አፕሊኬሽን ነው። ስለዚህ ጃር ነው ፓኬጂንጉ። ከዛ ጃቫ ቨርዥን ወይም JDK ቨርዥን ያማረጣችኋል። ስፕሪንግ ቡት ሰፖርት የሚደረገው ከJDK 8 በላይ ላሉት የጃቫ ቨርዥኖች ነው። ከ8 በላይ ግን ምንም ይሆናል። ጀስት እኔ ሲስተም ውስጥ 11 ስላለ 11 ልምረጥ። በስፕሪንግ ቡት ፍሬምወርክ REST API ለመስራት አንድ ዲፔንደንሲ ያስፈልገናል። Spring Web የሚባል ዲፔንደንሲ። ይህ Spring Web የሚባል ዲፔንደንሲ በውስጡ
embedded የሆነ apache server ያለው በspring boot ተጠቅመን ዌብሳይት እና rest api ዌብ ሰርቪሶችን ለመስራት የሚጠቅመን dependency ነው። ስለዚህ ሁሌም በspring እና በspring boot rest api application መስራት ከፈለጋችሁ እሱ dependency add ማድረግ እንዳትረሱ። add dependency እንላለን እችላይ ከዛ ዌብ ብላችሁ መሰረች ነው just spring web ማለት ይችላልላችሁ just web ስትሉ ይሄው spring web ይላል። ዌብ አፕሊኬሽኖችን restful አፕሊኬሽኖችን በspring MVC አርክቴክቸር ተጠቅመን ቢልድ ለማድረግ የሚጠቅመን ውስጡ ላይ ኢምቤድድ የሆነ apache tomcat ሰርቨር አለው። ስለዚህ ምንም አይነት ኤክስተርናል ሰርቨር ማውረድ አይጠበቅብንም REST API-ችን ራን ምናረግበት just ይሄ dependency ውስጡ አለው። ሌላ በዚህ ሴሽን የሚያስፈልገኝ ከዳታቤዝ ጋር ኮኔክት አረጋዋለሁ ስለልኳችሁ ከዳታቤዝ ጋር ኮኔክት ለማድረግ ብዙ አይነት መንገዶች መከተል እንችላለን። በጣም ፖፑላሩና በጣም ሊሮል ላይ የምንጠቀምበት ከስፕሪንግ ላይ ተያዘው ስፕሪንግ ዳታ GPA ነው። ስፕሪንግ ዳታ GPA ከሪሌሽናል ዳታቤዞች ጋር ኮኔክት የምናረግበት የስፕሪንግ ዲፔንደንሲ ነው። ሃይበርኔት ይጠቀማል። ስለዚህ እሱን እናወርዳለን። ጀስት ዳታ ብላችሁ መሰረች ነው ኦር GPA ብላችሁ ሰርች ይመጣል። የስፕሪንግ ዳታ GPA ፐርሲስታንስ API ነው። ሶስተኛ ኮኔክት የምናረግበት ዳታቤዝ ድራይቨር ነው የሚያስፈልገን። ኮኔክት የምናረግበት ዳታቤዝ በኔኬዝ MySQL ነው። እናንተ የምትፈልጉትን የዳታቤዝ ድራይቨር ማውረድ ነው የምትችሉት። እኔ MySQL ስለሆነ አድ ዲፔንደንሲ ለና MySQL ብዬ ሰርቻለሁ። ሰርቹ ይሁንና MySQL ድራይቨር በሴሽን ደዋነኝነት ሶስቱ ዲፔንደንሲዎች ያስፈልጋሉ። እንደ ኤክስትራ እንደ ዲፔንደንሲ ልጨምር በspring web and rest api application እየሰራችሁ ከሆነ ውስጡ apache server አለ ብያችኋለሁ። ስለዚህ ሰርቨሩ ራን ይደረጋል። አፕሊኬሽናችሁ ላይ የሆነ ቼንጅ ካረጋችሁ በኋላ ያንን ቼንጅ ያረጋችሁትን ነገር መልሳችሁ ራን ማድረግ ከፈለጋችሁ ያው ሴቭ ካረጋችሁ በኋላ ማለት ነው የሰራችሁትን ቼንጅ ሰርቨሩን ስቶፕ አርጋችሁ ከእንደገና ራን አርጋችሁ ነው። ስለዚህ ኤቭሪ ታይም ቼንጅ በሰራችሁ ቁጥር ሰርቨሩን ስቶፕ ከዛ ስለዚህ ሪስታርት ማድረግ ሊጠበቅባችሁ ነው ማለት ነው። እንደዛ ከመሆን ለዛ የተዘጋጀ ዴቭ ቱልስ የሚባል ቱል አለ። ስፕሪንግ ዴቭ ቱልስ የሚባለው ቱል ኤቭሪ ታይም ሰርቨራችን ራን ከመናረግ ኤቭሪ ቼንጅ ባለ ቁጥር ሰርቨራችንን ሪሎድ የሚያደርግልን ነው። ስለዚህ እኛ ስቶፕ ማድረግ አይጠበቅብንም ሰርቨራችንን በቃ ቼንጅ ያደርግልን ሴቭ ስናደርገው ራሱ ሪስታርት ያደርግልናል ማለት ነው። ይሄ ሞር ስራችንን ያቀልልናል አፕሊኬሽናችንንም ፋስት ለማድረግ ይጠቅመናል ማለት ነው። ስለዚህ አድ ዲፔንደንሲ ልና ዴቭ ቱል ስላለው ማለት ነው ላይቭ ሪሎድ ፊቸር አለው ማለት ነው። በቃ በሴሽን እነዚህ አራቱ ዲፔንደንሲዎች ያስፈልጉኛል ይበቃናል። ስለዚህ እነዚህን አራቱን ዲፔንደንሲዎች ከመረጥን በኋላ ከታች ጄኔሬት የሚላለ ይህን ጄኔሬት የሚለውን እነካዋለን። ስንነካው ዚፕ ፋይል ዳውንሎድ ያደርግልናል። በፕሮጀክታችን አርቲፋክት ስም ዚፕ ፋይል ይኸው ዊርዶ ፕሮጀክት የሚል ሾ ኦል በልና ላሳያችሁ ይኸውና ፈጥሮታል። እዚህ ፎልደር ላይ እንሄዳለን። ጀስት ሾ ኢን ፎልደር ልበለው ይኸው ዚፕ ፋይል ያወርድልናል። ስለዚህ ይህን ዚፕ ፋይል ወደ ምንፈልገው አይዲ ኢምፖርት ማድረግ እንችላለን። ወደ ኤክሊፕስ ወደ ኢንተለጄ ምናምን ስለዚህ ይሄንን ኤክስትራክት ላርገው ራይት ክሊክ ልበልና በምትፈልጉት ኤክስትራክት ቱል ራይት ኤክስትራክት አርጉት። ጀስት እኔ ኤክስትራክት ልበለው። ኦኬ ስለዚህ ኤክስትራክት ስለው ይሄ ፕሮጀክት ሜቨን ፕሮጀክት ፈጥሮልኛል ማለት ነው። ስለዚህ ምፈልገው አይዲ ላይ ኢምፖርት ላርገው ማለት ነው። ለምሳሌ እኔ ኤክሊፕስ አለኝ ኤክሊፕስ ልክፈት ከዛ ኢምፖርት ነው ጀስት ፋይል ላለው ኖርማል ሜቨን ፕሮጀክት ኢምፖርት እንደምታረጉት ማለት ነው። ኢምፖርት እንላለን maven ስለሆነ just maven ብለን እንሰርቻለን። ከላይ ስንሰርች ይሄው ያመጣልናል። ስለዚህ ኦሬዲ ያለ maven ፕሮጀክት ስለሆነ existing maven project እንላለን። next ከዛ browse እንላለን። ፕሮጀክታችን ያለበትን ቦታ ላይ እንሄዳለን። እኔ አሁን ለምሳሌ music ላይ ነው ይሄውና ፕሮጀክቴ። ሱን ቼክ አረግን በኋላ select folder እንላለን። ስንል ይሄው pom.xml ያለበት ፕሮጀክት አለኝ just finish የዚህን ጊዜ ኢምፖርት ያደርጓል። የኢምፖርቲንግ እያለ ነው ኢምፖርት አድርጎ ጨርሶልኛል ይኸው። ስለዚህ በዚህ አይነት ሚንስ ስፕሪንግ ቡት አፕሊኬሽን በስፕሪንግ ኢኒሻላይዘር ፈጥረን ወደ ኢክሊፕስ ኦር ወደ ምንፈልገው አይዲ ኢምፖርት ማድረግ እንችላለን። ይሄ አንደኛው መንገድ ነው። ነገር ግን እኔ በዚህ ሴሽን ኤስቲኤስ ነው የምጠቀመው ብያቸዋለሁ። ይህንን ሁሉ ስቴፕ የሚያስቀርልን ነው ኤስቲኤስ። እንደ ኢክሊፕስ ሁሉ ኖርማሊ ጃቫ አፕሊኬሽኖች ምናምን ዴቨሎፕ ማድረግ እንችላለን። ነገር ግን ስፕሪንግ ቡት አፕሊኬሽን ዴቨሎፕ ማድረግ ከፈለግን ኢክሊፕስ ላይ ለምሳሌ ፋይል ብዬ ኒው ስል ከስፕሪንግ ላይ የተያያዘ ነገር የለም። ሂጄ ስፕሪንግ ኢኒሻላይዘር ከዛ ኢምፖርት ነው ያደረኩት። እንደዚህ ከሚሆን ካለ ስፕሪንግ ኢኒሻላይዘር አፕሊኬሽን ለመፍጠር ታስቦ የተሰራ ነው ስፕሪንግ ቱል ስዊት የሚባለው። እሱን ሲስተማችሁ ውስጥ ካለ ኖርማሊ በሱም አፕሊኬሽን መፍጠር ትችላላችሁ። በሱኛው ደግሞ እንጂ ስቲንግ አያስፈልገኝም ለአሁን። ስት ትላርገውና ስፕሪንግ
tool suite ወይም sts የሚባለውን idl ልክፈተው ስለዚህ እዚህ ላይ ፕሮጀክት ለማፍጠር ከፈለገን ፋይል እንላለን new ከዛ እንደ ኦፕሽን spring starter project የሚል ያመጣልናል ማለት ነው እሱን ነካዋለን ስንነካው የሚሄድበትን ሰርቪስ ዩአርኤል ልዩት ቀድም ያልኳችሁ spring initializer ላይ ይሄዳል ማለት ነው ራሱ ከዛ የፕሮጀክታችንን ኢንፎርሜሽን ድሞላል የፕሮጀክቱን ስም ለምሳሌ እኔ ዊርዶ ፕሮጀክት ልበለው ያው ከዚህ በፊት ስለሞላውት ነው ግሩፕ አይዲ የምትፈልጉትን መሙላት ይችላልላችሁ አርቲፋክት አይዲ ዲስክሪፕሽን ፓኬጁን የምትፈልጉትን እዚህ ላይ መሙላት ጃቫ ቨርዥናችሁን ታይፑን ቀደም የሞላ ነው እዚህ ጋር በድሮፕ ዳውን መልክ ያመጣልናል ማለት ነው ስለዚህ እዚህ ጋር እንጨርሰዋለን ኔክስት እንላለን ኔክስት ስንል ስፕሪንግ ቨርዥናችንንና ዲፔንደንሲ የምናወርድበትን ዊንዶ ያመጣልናል ያው መጀመሪያው ስፕሪንግ ቡት ቨርዥን ነው ያው ባይ ዲፎልት 3.03 ላይ ነው አሁን ላይ ያለው ቨርዥን ይሄን ቪዲዮ በመሰራበት ሰዓት ስለዚህ እሱን ነው ዲፎልት ምንም አንነካው ከዛ ዲፔንደንሲ ነው ማወርደው ከዚህ በፊት ስለተጠቀምኳቸው የኔ ከላይ ይመጣሉ ነገር ግን ከላይ ካልመጣባችሁ እንዴት እንደምናረግ እንይ መጀመሪያ ስፕሪንግ ቡት ዌብ ያስፈልገናል ብለናል አይደል ስለዚህ just web ብላችሁ አንሰራች ይሄው spring web የሚል ይመጣል ሱን ቼክ አረጋለሁ ማለት ቀጣይ data jpa ነው just data jpa ይሄው spring data jpa እዚች ጋር search window ላይ የምትፈልጉት መሰራች mysql ያስፈልገናል ብለናል ስለዚህ mysql ብለን እንሰራች ይሄው mysql driver የሚል ይመጣል ቼክ dev tools ያስፈልገናል ብለናል dev tools ቼክ ሌላም ካስፈልጋችሁ የምትፈልጉትን ትሰርቻላችሁ ከዛ ቼክ ማረግ ለምሳሌ ሞንጎ ምናምን ተጠቀሙ ከሆነ ከሱ ጋር የተገናኙ ስፕሪንግ ዳታ ሞንጎ ዲቢ የሚላለ እሱ መጠቀም ነው ለይ ማይስኩዌል ስለምጠቀም ነው ስፕሪንግ ዳታ ጂፒኤ ተጠቀምኩ ማለት ነው ስለዚህ የምንፈልገውን ቼክ አረግ በቃ just finish ነው የምንለው ማለት ነው ስለዚህ እነን ማክሲማይዝ ብናረጋው ይሄው spring boot application ይሄ create ሆኗል ማለት ነው ምንም አይነት spring initializer ሳልጠቀም ኦኬ በሁለቱም አይነት መንገድ spring boot application create አረግ ስለዚህ በመትፈልጉት id ተከታታሊ ማለት ነው ስካሁን እኩል ነን በሌሎች idም ተጠቀማችሁ በspring boot studio ሲጥ ከዚህ በኋላ ያለው step ግን አንድ አይነት ነው ማለት ነው already applicationው create ከሆነ በኋላ የመጀመሪያ stepአችን configurationዎችን መስራት ነው አሁን እኛ ከዳታቤዝ ጋር ስለምናገናኘው rest apiያችንን የዳታቤዝ configurationአችንን እንሰራለን ማለት ነው spring boot application ላይ configuration እንሰራበት resource ፎልደራችን ውስጥ application.properties የሚባል ፋይል ይሰጠናል። የapplication.properties ፋይል ላይ የምንፈልገውን configuration እንሞላለን። ይሄን ፋይል በሁለት አይነት ፋይል ፎርማቶች መጻፍ ይቻላል። በያምል ፎርማት መጻፍ ይቻላል፣ በproperties ፎርማት መጻፍ ይቻላል። by default በproperties ፎርማት ነው የሚያጽፈን። just በproperties ፎርማት ልቀጥልኝ። zoom ላርገውና ልቀጥል። መጀመሪያ connect የምናረግበት የdatabase server URLን እንጽፋለን። ስለዚህ spring data source dot url እንላለን የምንከተለው ፕሮቶኮል መጀመሪያ jdbc ነው የምንከተለው ኦኬ ኮኔክት የምናረግበት ዳታቤዝ mysql ነው mysql colon ከዛ የዳታቤዝ ሰርቨራችን ያለበት ቦታ የኔ ዳታቤዝ ሰርቨር ያለው local machine ላይ ነው ስለዚህ local host ልዋለው ያው በሌሎር ላይ ዳታቤዝ ሰርቨሩ ያለበትን ip address ሊሆን ይችላል normally dnsንም ሊሆን ይችላል የምትፈልጉትን ጽፋላችሁ ከዛ ፖርቱን ዳታቤዝ ሰርቨሩ ራን የሚያደርግበት ፖርት ባይ ዲፎልት mysql ራን የሚያደርገው 3306 ላይ ነው የኔም አልቀየርኩትም ራሱ ላይ ነው የናንተን የዳታቤዛችሁን ፖርት ትጽፋላችሁ ማለት ነው ከዛ ስላሽ እንላለን ስላሽ ካልን በኋላ ኮኔክት የምናደርግበትን ዳታቤዝ just ዳታቤዝ ይወስድ ልግባ እንዴ workbench አለኝ mysql ማዚህ ውስጥ ያለ ዳታቤዝ just ሰርቨራችን ውስጥ ሰርቨሬ ውስጥ እኔ አራት ዳታቤዝ አለ ነገር ግን ሌላ አምስተኛ አዲስ ዳታቤዝ ይፍጠርና እዛ ውስጥ ከዛ ጋር ኮኔክት ያርክ ለምሳሌ ዊርዶ ፕሮጀክት ልበለው ዳታቤዝን ስሙ ከዚህ ዳታቤዝ ላይ ዶ ኮኔክት ያርክ ነገር ግን ኮኔክት ሲያረግ ይሄ ዳታቤዝ እዚህ ውስጥ እንደምታዩት የለም ዊርዶ ፕሮጀክት የሚል ዳታቤዝ የለኝም ከሌለ እንዲፈጥረው ካለ ሂዶ ኮኔክት እንዲያረግ ስለምፈልግ ጥያቄ ምልክት አረጋለሁ ከዛ create database if not exist
ያ ካሜል ኬዝ አጣባበቁን ይያያችሁ ክሬት ሲ ስሞል ናት ከዛ ዲ አይ ኤን ኢ ካፒታል ናቸው ኤንን ትሩ ላለው ማለት ነው እዚህ ኳልስቱ ትሩ ይሄ ኩዌሪ የሚጠቅመው ኮኔክት የምታረጋግበት ዳታቤዝ እዚህ ጋር የነገርኩ ዳታቤዝ ሰርቨሬ ውስጥ ካለ just hit እና ኮኔክት አርክ ከሌለ ግን create the database ፍጣራው ሂደህ ይያልኩት ነው ማለት ኤንን ባልጨምረውና ሂደዝም ብለ ኮኔክት አርግ ብለው እዚህ ውስጥ ሰርቨሩ ላይ ይፈልጋል ካገኘ ሂዶ ኮኔክት ያደርጋል ምንም አይነት ችግር አይኖርም ነገር ግን ይሄ ዳታቤዝ ሰርቨሬ ላይ ባይኖር አፓችን ክራሽ ነው የሚያደርገው እንደዛ እንዳይሆን ቢኖር ሳይየው ከሌለ ግን ያው እንደመጠባበቂያ እንዲፈጥረው እንዳጋጣሚ ነው ጋር ደግሞ የለም ክራሽ እንዳያደርግ ይጠቅመኛል በዛ ይፈጥርልኛል እኔ መፍጠር አይጠበቅብኝም ማኑዋሊ ቀጣይ ዳታቤዝ ሰርቨራችን ያለበትን ዩዘርኔም እና ፓስወርድ ነው የምንጽፈው just spring dot data source dot ዩዘርኔማችን የኔ ሩት ነው ኦኬ የእናንተ የምትፈልጉት ሙሉት spring dot data source dot password የኔ ይሄም ሩት ነው እናንተ የምትፈልጉት ሙሉት በቃ እነዚህ ሶስቱን እንሞላለን ሄዶ እነዚህን ኮንፊግሬሽኖች ተጠቅሞ እዚህ ሰርቨር ላይ ሎካሎ 3006 ላይ ዩዘርኔሙ ሄ ፓስወርዱ ይሄ የሆነ ዳታቤዝ ሰርቨሩ ላይ ሄዶ ኮኔክት ያደርጋል ኮኔክት ካደረገ በኋላ ዳታቤዙ እንዳለ ያጣራል ከዚህ ዳታቤዝ ላይ ሄዶ ኮኔክሽን ይፈጥራል ይሄ አፕሊኬሽናችን ከሌለ ይፈጥራል ካለ ከዛ ላይ ኮኔክሽን ይፈጥራል ማለት ነው በቃ እንደ ኤክስትራ አንድ ሁለት ኮንፊግሬሽን ልጨምር ያው ለዚህ ሴሽን እንዲጠቅመንም ኖርማሊ አንድ ዴቨሎፐር ፕሮፌሽናል ይመከተል ያለባቸው የመጀመሪያው ቾይስ ኩዌል የሚባለው ነው just spring dot jpa.showsql ይሄንን ትሩ እናረጋለን ይሄኛው showsql ትሩ መሆኑ ለምን ይጠቅመናል እያንዳንዱን ኦፕሬሽኖች ያው jpa ነው የሚሰራልን just እኛ ምንም ምንጽፎ query የለም insert ማድረግ ከፈለግን ለዛ የተዘጋጀ method አለ እሱ method መጥራት ብቻ ነው insert into ምናምን ብሎ የሚጽፍልን jpa ነው select ማድረግ ከፈለግንም እንደዛው delete ምንም አይነት ኦፕሬሽን መስራት ከፈለግን ራሱ ነው የሚሰራልን ነገር ግን ሲሰራ by default አናይም እኛ behind the scene የሚከናወነውን ነገር አናይም እንድናይ ከፈለግን ኮንሶል ላይ እቺን ትሩ እናርጋት showsql ትሩ ይሄ ለዲበጊንግ ይጠቅመናል እንደ developer ለዲበጊንግ ሎግ ማረጋችን ይጠቅመናል ማለት ነው ኮንሶል ላይ እያንዳንዱ ሲሰራ behind the scene sqlላችን በትክክል እኔ ያልኩት ነው እየሰራለ ያለን የሚለውን ለማየት ይጠቅመናል ያው ይሄን develop ያረጋን በነበረ ሰዓት ብናረጋው በኋላ ልክ production ላይ ስናወጣው አፕሊኬሽናችንን ይሄን ብናጠፋው ግን development phase ላይ ይሄ ኮንሶል ላይ እያንዳንዱ operation ስለሚያሳይን ይጠቅመናል ሌላኛው ዲዴል ኦፕሬሽኖች አሉ ዲዴል ኦፕሬሽኖች ምንላቸው ቴብል እና ዳታቤዝ ክሬት ማድረግ ቴብል እና ዳታቤዝ ድሮፕ ማድረግ ቴብል አልተር ማድረግ ቴብል ትራንኬት ማድረግ እነዚህ ዳታ ዴፊኒሽን ላንጉጅ ምንላቸው ከኤስኩኤል ላይ የተገናኙ ኦፕሬሽኖች አሉ እነዚህን ኦፕሬሽኖች አውቶማቲካሊ ራሱ ክሬት እንዲያደርግን ከፈለግልን አፕሊኬሽናችን ዲዴል አውቶ የሚባለውን ኮንፊግሬሽን እንጨምራለን ማለት ነው ስለዚህ ስፕሪንግ .jpa.hibernate.ddl ላይቶ ይሄንን ሁለት አይነት ፎርማት አለ ቤዚካሊ ሶስት አይነት አለ ግን በጣም ፖፑላሮቹ ክሬት እና አፕዴት ናቸው ዲዴል አውቶን ክሬት ካረግ ነው ሞዱን ኤቭሪ ታይም አፕሊኬሽናችንን ሪስታርት ባረግን ቁጥር እነዛን ኦፕሬሽናችን ድጋሚ ነው የሚሰራው ለምሳሌ ቴብል ክሬት አርግልኝ ሊሆን ይችላል እየፈለግ ነው ኤቭሪ ታይም አፕሊኬሽኔን የሆነ ቼንጅ አርግልኝ ሊሆን ይችላል ጥም በሪስታርት ባረገው ቴብሉ ኦሬዲ ካለ ድሮፕ ያረገ ኤቭሪ ታይም ክሬት ያረጋል ቢኖር ቴብሉ ካለ ድሮፕ ያረጋውና ደግሞ ክሬት ያረጋል ካለ አሁንም ድሮፕ ያረገ ክሬት ያረጋል ይሄ ሪሎድድ አፕሊኬሽን ላይ አይሰራም ቴብሉ የሆነ ዳታ ይዞም ቢሆን just ድሮፕ ያረገ ኤቭሪ ታይም ክሬት ስለሚያረጋው ይሄ ሪሎድድ አፕሊኬሽን ላይ ብዙ አይሰራም ለሪሎድድ አፕሊኬሽን በአብዛኛው አፕዴት ነው የምንጠቀመው አፕዴት ኦሬዲ ኤአዲ ዴቨሎፕሽን ከተከናወነ ይማለ ለምሳሌ ቴብሉ ክሬት ከተደረገ ኤቭሪ ታይም ሪስታርት ባረኩት ቁጥር በቃ ኦሬዲ ክሬት ተደርጓል ምንም አያረግም just አፕዴት ኦፕሬሽን ከሰራሱም ብቻ ነው የሚያረጋው ነገር ግን ቴብሉ ከሌለ ክሬት ያረግልኛል ስለዚህ አፕዴት እንጠቀማለን ማለት ነው ለአሁን እነዚህ ኮንፊግሬሽኖች ይበቁኛል ቀጣይ ስቴፓችን ኢንቲቲ ወይ ሞዴል መስራት ነው ከዳታቤዛችን ላይ ኮኔክት ስናረግ ኮኔክት ምናረግበት ዳታቤዝ ጃቫ አፕሊኬሽኖች ላይ ምን አይነት ኢንቲቲ ኖሯል ላይ ሞዴል ኖሯል ምን ማፕ ምናረግበት ኢንቲቲ መስራት አለብን ይሄንን ክላስ ምን ሰራው ጃቫ ቢን በመከተል ነው just እያንዳንዱን የምሰሯቸውን ክላሶች በታይፓቸው በፓኬጅ ብትከፋፍሏቸው ይመከራል ለምሳሌ ኢንቲቲ ክላሶች ወይ ሞዴል ክላሶችን በአንድ ፓኬጅ ኮንትሮለሮችን በአንድ ፓኬጅ ሰርቪሶችን በአንድ ፓኬጅ ስለዚህ ለኢንቲቲ አንድ ፓኬጅ ልስራለት ራይት ክሊክ ላርግና ኒው just package
just dot model below this package. እዚህ ጋር ፓኬጅ ላይ ማትረሱልኝ every spring boot application by default የሰጣችሁት ፓኬጅ አለ እንደ group id ለምሳሌ ለኔ com.udo.courses ነው ስፈጥረው አፕሊኬሽን ይሄ እዛ ፓኬጅ ውስጥ አንድ ጃቫ ክላስ ይፈጥርልኛል ይሄ ዋናው የጃቫ ክላስ ነው just minus ላድርገውና ይሄ ጃቫ ክላስ ላይ ነው እየመጣ ነው አፕሊኬሽናችንን ራን እናደርገው ይሄ ክላስ ከሌለ spring boot applicationአችንን ራን እናደርግበት የለም ይሄ runner ክላስ ነው spring boot applicationአችንን ራን እናደርግበት main method ያያዘ ከላይው ላይ አት ስፕሪንግ ቡት አፕሊኬሽን አኖቴሽን ያለበት ዋናው ክላስ ይሄ ነው። ይሄ ክላስ ያለበት አንድ ፓኬጅ አለ አይደል? ለምሳሌ እኔ ውዶ ፕሮጀክት የሚባለው እዚህ ፓኬጅ ውስጥ ነው ያለው። ከዚህ በኋላ ምፈጥራቸው ፓኬጆች ሪላቲቭ ቱ ዚስ ፓኬጅ መሆን አለበት። ከዚህ ፓኬጅ በኋላ ለምሳሌ ሞዴል ክላስ የሚይዝበት አንድ ፓኬጅ መፍጠር ፈለኩ። ስለዚህ እዚህ ፓኬጅ ላይ መጣና ራይት ክሊክ ኒው ላለው ፓኬጅ ከዚህ በኋላ ዶት ብዬ መቀጠለው። ለዛ ነው እዚህ ጋር ዶት ሞዴል ብዬ ቀጠለው። ከሱ ወደ ኋላ ወይም ሌላ ዝም ብዬ ሌላ ስም ያለው ፓኬጅ com.udo.courses ምናን የሌለበት ሌላ ፓኬጅ ብፈጥር ይሄ ራነር ክላሱ ሞዴል ክላሱን አያገኘውም ሌሎችንም ኮንትሮለር ክላሱንም እንደዛው ስለማያገኘው ሪላቲቭ ቱ ከዋናው ፓኬጅ መሆን አለበት ስለዚህ ሞዴል ክላሴ ዶት ሞዴል ብዬ ቀጠርኩኝ ስለዚህ ኒው ብዬ ክላስ ልፍጠር ለምሳሌ ኢምፕሎይ ማኔጅመንት ነው የሚሰራው ውዶ ኮርስስ ካምፓኒ ውስጥ ያሉትን ኢምፕሎይዎች REST API application ለመሰራው ክሬድ ኦፕሬሽኖችን ምሰራው ስለዚህ employee entity ይኖረኝ employee table ይፈጠራበት ማለት ነው በዛ entity ስለዚህ employee ልበለው ክላሴን finish በቃ ይሄ ክላስ entity class ነው ስለዚህ entity class ነው ለማለት ከላይው ላይ ተመጡና at entity ትላላችሁ ይሄ at entity import መደረግ አለበት ከ persistence class ይማለት ከ spring data jpa ከዛ በኋላ ይሄ employee entity ምን ምን ፊልዶች ይኖሩት የሚለውን ነው የምንሞላው ለምሳሌ አንድ አምስት ፊልዶች ይኖሩት አንድ employee ID ይኖረው age ይኖረው full name ይኖረው gender ይኖረው and salary ይኖረው ኦኬ እነዚህ ፊልዶች ያው በጃቫ ቢን ስታይል ለምን እንከተለው ብያችኋለሁ እነዚህ ፊልዶች private መሆን አለባቸው ማለት ነው private ይሁን integer ID ይኖረው private full name ይኖረው gender ይኖሮ age ይኖሮ and salary ይኖሮ በቃ በምንፈልጋቸው ፊልዶች እንሞላለን ከነዚህ ፊልዶች ውስጥ እዚህ entity ላይ ያው ይሄ entity ነው map ተደርጎ በኋላ ላይ table የሚሆነው አንድ table ስንፈጥር የራሱ የሆነ primary key column ይኖረዋል ከነዛ key ወይም ዋንኛው column እት ይሁን ለምሳሌ እኔ ID ይሁን ኦኬ ስለዚህ ከአይዲ በላይ መጣና ከላይው ላይ አንድ ስቴፕ ብቻ አት አይዲ የሚል ሞላለው ማለት ነው። ይሄም ከጃቫ ፐርሲስታንስ ነው ኢምፖርት የሚደረገው። እቺ አት አይዲ የምትወክለው ፕራይመሪ ኪ ፊልዶች ወይም አይዴንቲቲ ፊልዶች ናት። እቺ ኮለመን ፕራይመሪ ኪ ናት ለማለት ነው። ለምሳሌ ፉል ኔም ቢሆን ነው እዚህ ጋር ጠፋና ፉል ኔሙ ላይ መጣና አት አይዲ የሚለው እሱ ጋር ነበር ማለት ነው። በቃ ለስ ለምሳሌ እኔ ግን አይዲ ራስ ወይ አት አይዲ እዚህ ጋር አት አይዲ ስል ከዚህ ጋር እንዳይምታታባችሁ ይሄ just እዛ ጋር ሄዶ የሚኖረው ስም ነው ግዴታ አይዲ መባል የለበትም እቺ አይዲ የምትወክለው አይዴንቲቲ ለማለት ነው ስለዚህ ፕራይመሪ ኪ ፊልድ ካላችሁ ለምሳሌ እዚህ ጋር ኢምፕ አይዲ ሊሆን ይችላል ስሙ ኦኬ ቀጣይ ፕራይመሪ ኪ ኮለሞናችን አውቶ ኢንክሪመንት እንዲሆን ከፈለግን ለምሳሌ እኔ ጋር ኢምፕሎይ አይዲ ኤቭሪ ታይም አንድ ኢምፕሎይ ዊዶ ኮርስስ ላይ ሲቀጠር ኢምፕሎይ 1 ኢምፕሎይ 2 ይያልኩኝ አይዲውን 1 2 ይያልኩኝ ራሴ መስጠት አልፈለኩ አውቶ ኢንክሪመንት ራሱ ጄነሬት ያርግልኝ አውቶማቲካሊ ስለዚህ አውቶ ኢንክሪመንት ለማድረግ ከፈለጋችሁ እዚቹ ላይ አንድ ስቴፕ ኢንተር ትሉና አት ትላላችሁ ጄነሬትድ ቫልዩ ራሱ ጄነሬት ያርግልኝ ነው በቅንፍ ውስጥ ስትራቴጂ እንላለን ከዛ ጄነሬሽን ታይፕ እዚህ ውስጥ ብዙ አይነት ጄነሬሽን ታይፕ አለ ያው ስፕሪንግ ዳታ ጄፒ አይደለም ክላሱ just አይዴንቲቲ እንለዋለን ላሁን ብዙ አይነት አለ ያው ወደ እነሱ እያንዳንዱን አላብራራም identity ካረጋችሁት auto increment field ይሆናል ሁለተኛ ደግሞ identity እንደሆነ ይገባዋል ወይም primary key column እንደሆነ ይገባዋል ማለት ነው ስለዚህ ለነዚህ ፊልዶች getter እና setter method generate ላርግላችሁ just right click እንላለን source normally eclipse id ላይ የምታረጉት ነው እዚህ ጋር የምታረጉት just generate getter and setter ስምለውን እንካለን ለሁሉም ፊልዶች ስለሚሆን select all ብለው generate በቃ ሁለተኛ ኮንስትራክተር ጄነሬት ላርግላችሁ
source እንላለን generate constructor using fields ሁሉንም ፊልዶች የያዘ አንድ constructor generate ይላል okay ምንም አይነት ፊልዶች የያዘ አንድ constructor generate ይላል ምክንያቱም ዲፎልት constructorው ሌላ constructor ሲፈጠር ስለሚጠፋ ሌላ ለምሳሌ insert ሳረግ የሚያስፈልገኝ employee id insert ማድረግ አይጠበቅብኝም አይደል data insert ሳረግ ምክንያቱም employee id auto increment ስለሆነ ራሱ ነው generate የሚያደርግልኝ እኔ ማስገባት የሚጠበቅብኝ full name gender age salary ነው አራት ፊልዶች ብቻ ነው ስለዚህ አራቱን ፊልዶች የያዘ አንድ constructorም generate ይላል just ያስፈልጉኛል ብላችሁ የምትፈልጉትን constructor generate አድርጉ employee id የሌለው ለምሳሌ generate አድርጉ just constructorዎች የምትፈልጉትን ለእናንተ business case constructor generate አድርጉና entity classአችሁን በዚህ አይነት የሚሰራላችሁ ማለት ነው first step ነው ቀጣይ ሁለተኛ step repository interface መፍጠር ነው ይሄ repository interface spring data jpa ተጠቅመን የsql operation እንድንሰራ የሚያደርገን interface ነው ስለዚህ እሱን ለመፍጠር just and package ልፍጠር ለtripostery የሚይዝበት ያው package እንዳልኳችሁ ከዚህ መነሳት አለበት ከዋናው packageያችሁ ከሱ ተነስቼ .repository ልጨምርበት ስለዚህ እዚህ class ልፍጠር interface ልፍጠር ይቀርታ interfaceውን ስሙ የምትፈልጉትን አድርጉት ለምሳሌ እኔ employee repository ልበለው በቃ ይሄ interface repository interface ነው ለማለት ከላዩ ላይ at repository የሚል ኖቴሽን እንጨምራለን ቀደም ይሄ class entity class ነው ለማለት at entity እንደጨመርነው እዚህ ጋር at repository እንጨምራለን እዚህ repository interface ላይ basically ያንዳንዱን የsql operationዎችን የሚሰሩልን ብዙ ሜቶዶች አሉ ብለናል spring data jpa ላይ እነሱን ያዙ ሌላ interfaceዎች አሉ እነሱን ኢንተርፌሶች ኤክስቴንድ ማድረግ አለብን ኤክስቴንድስ እንላለን ሁለት አይነት አሉ ክሬድ ሪፖስተሪ የሚባሉና ጄፒኤ ሪፖስተሪ በጣም ፖፑላሩና ብዙ ፊልዶች ያዘው ጄፒኤ ሪፖስተሪ ነው ሌላው ለጋ አልገባበትም just ኤክስቴንድስ በሉና ጄፒኤ ሪፖስተሪ በሉ ጄፒኤ ሪፖስተሪ ስትሉ ሁለት ፊልዶች ቀበላለው ብሎ ይመጣል የመጀመሪያው ኢንቲቲ ክላሳችሁ ነው ኤ ሪፖስተሪ ሲሰራ ኢንሰርት ሊሆን ይችላል አፕዴት ምናምን እነዚህን ኦፕሬሽኖችን መሰራበት ኢንቲቲ ክላስ የቱ ነው ለምሳሌ እኔ ኢንቲቲ ክላሴ ኢምፕሎይ ነው አይደል ስለዚህ እዚህ ላይ ኢምፕሎይ ላለው ማለት ነው ለክ እቺን ኢምፖርት ላርጋት ያው እዚ ሞዴል ፓኬጅ ውስጥ ስላለ ኦቨር ላርግበትና ኢምፖርት ያው ሁለተኛ አይዲ ይላል ይሄኛው ደግሞ እዚ ኢንቲቲ ክላስ ውስጥ ያለው ፕራይመሪ ኪ ኮለመን ወይም አይዴንቲቲ ኮለመን የሱን ዳታ ታይፕ ነው የሚጠይቃችሁ ለምሳሌ እኔ ኢምፕሎይ ውስጥ ኢምፓይዲ የሚባል ኮለመን አለኝ ይሄንን አይዲ ወይም ፕራይመሪ ኪ አርጊዋለሁ የዚህ ኮለመን ወይም የዚህ ፊልድ ዳታ ታይፕ ምንድነው ኢንት ስለዚህ እዛ ጋር ምን ሞለው ኢንቲጀር ብለን ነው ማለት መጣና ኢንቲጀር የዚህ ፕራይመሪ ኪ ኮለመን ዳታ ታይፕ ስትሪንግ ቢሆን ኖሮ እዛ ጋር ምን ሞለው ስትሪንግ ነው የዚህ ሎንግ ቢሆን ኖሮ እዛ ጋር ሄደን ሎንግን ሞላለን ማለት ነው ለዚህ ሁለት ፊልዶች ያስፈልጓል ጨረሰን ማለት ነው ሪፖስተሪያችን ይሄ ነው ልዝጋናቸው ኦኬ ቀጣይ ስቴፕ ኮንትሮለር መስራት ነው የሚጠበቅብን ኮንትሮለሮችንም የሚይዝበት አንድ ፓኬጅ ልፍጠር እዚ ላይ ኒው ልበል ፓኬጅ ኮንትሮለር ልበለው ፓኬጁ እዚ ውስጥ አንድ ክላስ ፈጥራለሁ ማለት ነው ኮንትሮለር ክላስ just ስሙን employee controller ልበለው ኦኬ ኤ ክላስ ኮንትሮለር ክላስ ነው ለማለት አት ኮንትሮለር እንላለን ነገር ግን ቤዚካሊ ይሄ ክላስ ኖርማል ኮንትሮለር ክላስ አይደለም ሬስት ኤፒአይ የምንሰራበት ኮንትሮለር ክላስ ነው ስለዚህ ሬስት ኤፒአይ የምትሰሩ ከሆነ አት ኮንትሮለር ከማለት ኖርማሊ ዌብሳይት ምናምን እየሰራችሁ ከሆነ አት ኮንትሮለር ብቻ ነበር የምትሉት ሬስት ኤፒአይ ከሆነ ግን አት ሬስት ኮንትሮለር ትሉታላችሁ ይሄንንም ኢምፖርት እናደርገው ስለዚህ ይሄ የሬስት ኤፒአይ ኮንትሮለር ነው ማለት ነው እዚህ ኮንትሮለር ክላስ ውስጥ ነው ዋና ዋና የሚባሉ ኦፕሬሽኖችን የምንሰራቸው ማለት ነው ነገር ግን just ኦፕሬሽኖቹን ከመጀመሪያ በፊት አፕሊኬሽኑ በትክክል ሰርቨሩ እንደሚነሳ ምናምን ላረጋግጥ ያው እዚህ ጋር ዳታቤዙ ክሬት ይደረጋል አውቶማቲካሊ ምክንያቱም ክሬት ዳታቤዝ ኢፍ ኖት ኤግዚስትስ ቢጆ አለው ቴብሉ ደግሞ በዚህ ኢንቲቲ መሰረት ክሬት ይደረጋል just አውቶማቲካሊ ይሄም just እሱ ብቻ እንደሚደረግልንና ወደሚቀጥለው ስቴፕ እንገባለን just ራን ለማድረግ እዚህ ውስጥ ነው የምንገባው ዋነኛው ክላስ ውስጥ ስለዚህ እሱ ላይ ራይት ክሊክ ራናስ ስፕሪንግ ቡት አፕ እንላለን ማለት ነው
ራን ስናደርገው ባይ ዲፎልት ራን የሚደረግበት ሰርቨር አድሬስ ሎካል ሆስት 8080 ላይ ነው። ባይ ዲፎልት ፖርቱ 8080 ነው። ምክንያቱም Spring Boot Web ስናወርድ ወይም Spring Web የሚባለው ዲፔንደንሲ ስናወርድ አብሮ ኢምቤድድ የሆነ አፓቼ ቶምካት ሰርቨር አለ ብለናል። እሱ ሰርቨር ራን የሚያደርግበት ፖርት ባይ ዲፎልት 8080 ላይ ነው። አለስ ኮንፊግሬሽን ላይ ስካለወጥ ነው ድረስ ማለት ነው። እኛ ደግሞ ምንም ነገር አልነካንም። ሬስ 8080 ላይ ነው ራን ያደርጋለው። ከዛ እዚህ ጋር ታዩልኛላችሁ ቴብል ፈጥሯል ራሱ። የፈጠረውን ያሳየኛል እዚህ ኮንሶል ላይ። ምክንያቱም እዚህ ፕሮፐርቲስ ፋይል ላይ ቺን ትሩ አርጋለሁ። ቾይስ ኩል ትሩ ካራችሁት ቢሃይንድ ዘ ሲን የሚከናወነውን እያንዳንዱን የኤስኩኤል ኦፕሬሽን ያሳያችኋል ማለት ነው ኮንሶል ላይ ቅድም እንዳልኳችሁ። ስለዚህ ቴብሉን ፈጥሬዋለሁ በሰጠኝ አርጊመንት። እዚህ ጋር ኢንቲቲ ላይ በሰጣችሁት የመጀመሪያው አይዲ ነው ኢንቲጀር ነው። ስለዚህ አይዲ ኢንቲጀር ኖት ነል ነው አውቶ ኢንክሪመንት ነው። ምክንያቱም አት አይዲ ካል ነው ፕራይሜሪ ኪ ነው። ስለዚህ ነል መሆን አይችልም። እሱን ወሰደ። ከዛ ደግሞ እዚህ ጋር ጀነሬሽን ታይፑን ደግሞ አይደንቲቲ ስንለው ፕራይሜሪ ኪ አውቶ ኢንክሪመንት ፊልድ እንደሆነ አወቀ። ስለዚህ አውቶ ኢንክሪመንት ፊልድ ፈጠረ ማለት ነው። ሁለተኛው ለምሳሌ ኤጅ አለ ኢንቲጀር ነው። ፉል ኔም አለ ስትሪንግ ነው። እዚህ ላይ ቫርካር ይለዋል። ጀንደር አለ እሱም ስትሪንግ ነው ቫርካር ይለዋል። ሳላሪ አለ ደብል ስለሆነ እዚህ ጋር ፍሎት አለው። በቃ ፕራይሜሪ ኪ ኮለመን አይዲ ነው። ስለዚህ ፈጥሬዋለሁ እያለ ነው። እስኪ እንደፈጠረው እናረጋግጥ። ዳታቤዝ ላይ ልግባና ሪፍሬሽ ላድርግ። ይኸው ዊርዶ ፕሮጀክት የሚል ተፈጥሯል። እዚህ ጋር አፕሊኬሽን ዶት ፕሮፐርቲስ ፋይሌ ላይ ዊርዶ ፕሮጀክት የሚባለውን ከሌለ ክሬት ዳታቤዝ ኢፍ ኖት ኤግዚስት ብየዋለሁ። ስለዚህ ስለሌለ ፈጠረው። ቢኖር ኖሮ ግን አውቶማቲካሊ ከዛ ጋር ኮኔክት ያደርጋል እንጂ አይፈጥረውም። ኦኬ፣ እዚህ ውስጥ ቴብሉ እንደፈጠረም እናረጋግጥ። ጀስት ላስፋው ቴብል ላይ ብገባ ይኸው ኢምፕሎይ ጀስት ባየው አሁን ምንም የለውም። ጀስት ግን ፊልዶቹ አሉ አይዲ ኤጅ ፉል ኔም ጀንደር ሳለሪ የሚባሉት ፊልዶች አሉ ማለት ነው። ስለዚህ በትክክል ፈጥሮልኛል ማለት ነው። ስለዚህ እያንዳንዱ ኦፕሬሽን መስራት ይችላል። የመጀመሪያው ኦፕሬሽን ኤ ዳታ ኢንሰርት ማድረግ ነው። ስለ ሬስት ኤፒአይ ሰፓሬት ቪዲዮ አለ፣ እሱን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሪኩዌስት ስንልክ ሶስት ነገሮች ያስፈልጉናል። የመጀመሪያው HTTP ሜተር ነው። ሁለተኛ የሚላከው ሪኩዌስት ቦዲ፣ ሶስተኛ ደግሞ የሚላክበት ሪሶርስ ነው ብለናል። ስለዚህ አሁን ለምሳሌ ዳታ ኢንሰርት ላረግ ነው። ስለዚህ የምጠቀመው ሜተድ ፖስት ነው ማለት ነው ዳታ ኢንሰርት ለማድረግ። ስለዚህ ምን አረጋለሁ አት ትላላችሁ ፖስት ማፒንግ። ይህ አት ፖስት ማፒንግ የሚባለው ያው ኢምፖርት የሚደረገው ከስፕሪንግ ዌብ ነው፣ ለፖስት የምንጠቀምበት ነው። ከዛ በቅንፍ ውስጥ ኮቴሽን ውስጥ እናረግና ሪሶርሱን እናረጋለን። ለምሳሌ ኢምፕሎይ ኢንሰርት ማድረገው ፖስት ነው ስላሽ ኢምፕሎይስ ስል ነው። ስለዚህ ሪሶርሱ ስላሽ ኢምፕሎይስ ነው ማለት ነው። በቃ ሁለቱን ነገሮች አሟላል። ቀጣይ እምልከው ቦዲ ነው። እምልከውን ቦዲ እምልከው ደግሞ ሜተድ ነው የምፈጥርለት። ስለዚህ ፐብሊክ ላለው ሜተዱን ለምሳሌ ኢንሰርት ኢምፕሎይ ልበለው። ከዛ በቅንፍ ውስጥ በቦዲ መልክ የሆነ ዳታ ልካለው አይደል ፖስት የሚደረገው ሰውዬ ለምሳሌ ኢምፕሎይ ነው። ቀደም ኢምፕሎይ ላይ ID, full name, age ምናምን አለ ብለናል። ስለዚህ ፖስት ሲደረግ የሰውየው ፉል ኔሙን አስገባለሁ፣ ጀንደሩን፣ ኤጁን እና ሳለሪውን አስገባለሁ። ID ማስገባት አይጠበቅብኝም አቶ ኢንክሪመንት ነው። ነገር ግን እነዚህን ኢንፎርሜሽኖች በቦዲ መልክ ልክለታለሁ። ስለዚህ በቦዲ መልክ እነዚህ ነገሮች ልክላለሁ ለማለት አት ሪኩዌስት ቦዲ እንላለን። ይህም ከስፕሪንግ ዌብ ነው ኢምፖርት የሚደረገው። እምልክላቸውን ዳታ እያንዳንዱን ዘረዝራለሁ በሪኩዌስት ቦዲ መልክ ምልከው። አሁን እያንዳንዱን መጻፍ እችላለሁ ፉል ኔሙን ኤጁን ምናምን ብዬ። ነገር ግን ሁሉንም የያዘልኝ ኢንቲቲ ክላስ ፈጠር ያለው ጀስት ኦልሬዲ ስለተፈጠረ በሱ ኢንቲቲ ክላስ ኦብጀክት ልፍጠር ማለት ነው። በሪኩዌስት ቦዲ መልክ ጀስት አንድ ኢምፕሎይ ኦብጀክት ልክልሃለሁ ብለዋለሁ። በቃ ጀስት ኢምፕሎይ በዛ አንድ ኦብጀክት ፈጥሬ ማለት ነው። ከዛ ከሊብሬስ ኦኬ። ይሄን ከላክን በኋላ የሚመልስልኝ ሪተርን ታይፕ አለ። ፖስት አረኩኝ ዳታ ላኩለት በሪኩዌስት ቦዲ መልክ ምናምን። የሚመልስልኝ ሪስፖንስ ቦዲ ላይ ደግሞ ሁለት ነገሮች ይኖሩታል። አንደኛው ቦዲ ይኖረዋል፣ ያው ዋናው ሜሴጅ ለምሳሌ ሰክሰስፉሊ አድ ሆኗል ኦር አድ የሆነውን ሰውዬ ዳታ ምናምን አይነት ነገር ይመልሳል። ሁለተኛ ደግሞ HTTP ስታተስ ኮድ ይመልሳል። ስለዚህ ሁለቱን ሪስፖንሶች የሚይዝልኝ ምን አለኝ ሪስፖንስ ኢንቲቲ የሚባላል። ጀስት ይሄ ጀስት አስ ኦብጀክት ይቀበላል፣ የምትፈልጉትን ኦብጀክት ሊመልስ ይችላል። ጭን ኢምፖርት አድርጋት ይሄንንም ከስፕሪንግ ዌብ ነው። ኢምፕሎይም ያው ኢንቲቲ ክላስ ነው። ሞዴል ፓኬጅ ስላለ ከሱ ኢምፖርት ላድርገው።
ስለዚህ በሪስፖንስ ሪስፖንሲቲቲ መልስላለሁ ያልኩት ነው። ይሄ ሪስፖንሲቲቲ ሁለት ነገሮች ይዛል። አንደኛው ሜሴጅ ቦዲውን ነው፣ ሁለተኛ ደግሞ HTTP ታስኩድ። ስለዚህ ሪተርን ለማድረግ ሪተርን ኒው እንላለን። በዚህ የኔ ሪስፖንሲቲቲ አንድ ኦብጀክት እንፈጥርለታለን። ከዛ ሪስፖንሲቲቲ ዚጋ ኦብጀክት ማለት ባትሉትም ብትሉትም ትችላላችሁ። በቅንፍ እመሄደው ለምሳሌ just ለመሞከር ያክል ነው። ዋናው ኦፕሬሽን ላይ መጣበታል። ለምሳሌ successfully added የሚል ሜሴጅ ልጻፍ። ኮማ ትሉና ደግሞ HTTP status code። HTTP status code ለመጻፍ ደግሞ HTTP ትላላችሁ። ከዛ status dot ስትሉ ያማርጣችኋል። HTTP status code ታውቃችኋላችሁ። ከመቶ ቤት እስከ 500 ቤት አሉ። ያንዳንዱ የራሳቸው የሆነ ትርጉም አላቸው። እዚህ ጋር ትርጉማቸው ነው የሚጽፍላችሁ። ስለ ያንዳንዱ ያው ዲስክሪፕሽን ላይ ቺቺ ታስቀምጥላችኋለሁ። ከዚህ በፊትም ያወራሁበት ቪዲዮ አለ። ለምሳሌ 200 ቤት ይምጣ ማለት 200 ማለት ኦኬ ነው። ስለዚህ HTTP ስታተስ ኦኬ ነው። just check ላርገው እንደሚሰራ ብቻ just save ላርገው። ልክ save ሳረገው ሰርቨሩ ራሱን ሪሎድ ያደርጋል። ምክንያቱም ቅድም spring dev tools አወርደናል እኛ every time የሆነ change ባረግን ቁጥር ስታርት ማረጋ ይተበከብንም ሰርቨራችን እስቲ እንደሚሰራ እናረጋግጥ። check ማረግበት postman ነው። ያው REST API ላይ በጣም ፖፑላሩ ፈስት ማረጋ postman ስለሆነ ማለት ነው። just request plus ልበልና http server run ያረጋ ያለው local machine ላይ ነው። local host colon server run የሚያረግበት default port 8080 ነው ብያችኋለሁ። 8080 slash ከዛ ሪሶርስ ሪሶርስ ማነው የሚለው slash employees okay ስለዚህ slash employees ቀጣይ ምን ይላል? የምጠቀመው ሜተድ post ነው ብየዋለሁ። ስለዚህ post ላለው ከዛ በrequest body መልክ የemployee data ልክላለሁ ብየዋለሁ። ስለዚህ body ላለው row በjson format ያው ስለ postman ሰፓሬት ቪዲዮ አለላችሁ እልካለሁ ማለት ነው። ምን ምን አመልከው መላክም ይተበቅብኝ አይዲ መላክ አይተበቅብኝም ፉል ኔም ናም። ስለዚህ ፉል ኔም እዚህ ጋር ያየም ይቻላል። ጀንደር ፉል ኔሙ ለምሳሌ ሰላም አስቻለው ጀንደር ፊሜል ኤጅ 23 and salary 7000 በቃ አሁን ይሄኛው አይገባም ዳታቤዝ ውስጥ ኦፕሬሽኑን አልሰራውትም። just እንደሚሰራ ብቻ ለማረጋገጥ ነው ይሄ ትሪገር እንደሚደረግ ላሳያችሁ። just send ልበል send ስለው ትሪገር ያደርጋል። response entity ላይ ይሄን መለሰልኝ። እዚህ ጋር response window አለ ያለ postman ላይ ምን ብየዋለሁ? በresponse estimate መልክ የመጀመሪያው successfully added የሚል message okay ይሄው successfully added የሚል ሜሴጅ መለሰ። ሁለተኛ ደግሞ HTTP status code ኦኬ ይሁን ይሄ 200 ኦኬ መልሷል። ስለዚህ በትክክል እየሰራ ነው። ለምሳሌ እዚህ ጋር ኦኬ ሳይሆን ዶት not found ብለው ማለት 404 ማለት just save ላርገውና ከእንደገና ላርገው send ብለው successfully added እንደዛው ሜሴጁ ግን HTTP status code ነው not found ይላል። ስለዚህ በትክክል ትሪገር ይደረግልኛል። ኦኬ እስኪ ዳታቤዝ ውስጥ ልክተት። ዳታቤዝ ውስጥ ለመክተት spring data jpa ነው የምጠቀመው ብያችኋለሁ። spring data jpa ይሁን ትሪገር ለማድረግ just እዚህ ጋር የፈጠርኩት ሪፖስተር ያለ እሱ jpa ሪፖስተሪን ኤክስቴንድ ያደርግልኛል። እሱ ሪፖስተሪን ክላስ ተጠቅሜ የምጠቀመው ሜተድ አለ። ለምሳሌ insert ለማድረግ save የሚል ሜተድ አለ። ምንም insert into ምናምን ምናምን ብዬ sql query መጻፍ አይጠበቅብኝም። save የሚል ሜተድ አለ። ስለዚህ እሱን መጥራት ነው የሚጠበቅብኝ። ምን ማድረግ ነው እዚህ ጋር employee repository እቺን ጠራለሁ። ይሄንን ክላስ ይሄንን ኢንተርፌስ ኢንተርፌሱን አንድ ኦብጀክት ልፍጠርለት። employee repository በሚባለው አንድ ኦብጀክት ይፈጠር። ለምሳሌ እሱንም employee repository ብሎ ኦብጀክት ነው ኦብጀክቱ ኒው ብዬ ምናን ከምፈጥር ያው spring ይዞልን የመጣው አንድ ነገር አለ ለአውቶዋየር ማድረግ። ስለዚህኛ አውቶዋየር ዳርክ ከላይው ላይ አት አውቶዋየርድ ሚል አኖቴሽን ጨምሩበታላችሁ። ስለዚህ አውቶማቲካሊ IOC ኮንቴነሩ ኦብጀክቱን ይፈጥርላችኋል።
ስለዚህ employee repository dot save የሚል ሜተድ አለ ማለት ነው። ይሄ save አንድ entity ይቀበላል። entityውን ደግሞ ልከንለታል በrequest body የተመረቀበልከው ኒድና እሱን save አርገው። ስለዚህ employee ያልኩን object ስለዚህ በrequest body መልክ employee object ይቀበልና እሱን save ያረጋል። save ሲያረጋው ሂዶ insert operation ነው የሚሰራው ማለት ነው behind the scene። እኛ ምንም የምንጽፈው query የለም። ምንድነው አሁን ይሄን ለማስረዳት ያክል እንት ትንሽ ወደዚህ ላርካትና post method ተጠቅሜ ይሄንን resource trigger ሳረግ ይሄንን method execute አርገው። ይሄ method ደግሞ ምን ያረጋል? ይሄ method በrequest body መልክ employee entity ይቀበላል የሚገባውን data ከዛ እሱን ሄድና save ያረጋዋል። ይህ ማለት insert operation ይሰራል database ውስጥ ማለት ነው already የተፈጠረው database ውስጥ ከዛ ሪተርን ያረጋል። ሪተርን የሚያረጋግልኝ የገባውን ዳታና እዚህ ጋር just not found ከመሆን ኦኬ ልበለው successful ከመጣ ኦኬ ይበለኝ ኤንን ይሰራልኛል ማለት ነው። እስኪ ነው post ነው / employees ኤንን ዳታ ነው እንዲያስገባ የፈለኩት ያው ለማየት ያክል እዚህ ላይ ምንም አይነት ዳታ የለውም ሴሌክት አርገን ብናየው ባዶ ነው send ልበለው። ኦኬ በትክክል መግባቱን እያየን ነው ገብቷል የገባውን ዳታ ሳይየኝ ID 1 ብየዋለሁ አውቶ ኢንክሪመንት ስላረኩት ራሱ ID 1 ብየዋለሁ እያለ ነው የመጣ 200 ኦኬ። እስኪ ዳታቤዝ ውስጥ እንደገባ እንዴ ልምጣና እስቲ ላሳው ትንሽ ሴሌክት ልበለው አባረክ ይሄው 1 ኤጁ 23 ፉል ኔሙ ሰላም አስቻለው ጀንደር ኦፍ ኢሜል ሳላሪ 7000 ሌላም ብጨምር ሲሳይ ብርሃኑ ሜል ይሁን እድሜው 24 ይሁን 9000 ሴንድ ብር ገብቷል ሴሌክት ባረክ ይሄው። ስለዚህ በትክክል ዳታቤዝም ተገናኝቷል ምፈልገው ኦፕሬሽን ሰራው ፖስት ኦፕሬሽን መስራት ይሄ ነው በቃ ምንም የተለየ ነገር የለም። ነገር ግን አሁን እዚህ ላይ ሁሉ ነገሮች እንደዚህ መስራት ይችላልው ግን እየሰፋ ሲመጣ እዚህ ጋር ኦፕሬሽኑን ከመጽፍ ያ ኮንትሮለር ከዚህ በፊት ስለ DAO ዲዛይን ፓተርን ቪዲዮ ላይ ስናወራ እያንዳንዱ ነገር ኦፕሬሽኖቹን ኮንትሮለር ላይ ከመንጽፍ ኮንትሮለሩን የሚያግዘኝ ሰርቪስ ክላስ ሰርቼ ይሄንን ኦፕሬሽን እዛ ላይ በጽፈው ይመከራል just instead of እዚህ ላይ ኮንትሮለር ላይ ሁሉ ነው ኦፕሬሽን ከመንጽፍ። ስለዚህ ይሄንን መጻፍ አይጠበቅብኝ ምን አረጋለሁ ሰርቪስ ክላስ ሰራለሁ ማለት ነው። ኦኬ ለዚህም ሌላ ፓኬጅ ልፍጠር ሰርቪስ ልበለው ክላስ ፈጥራለሁ ማለት ነው ሰርቪስ ክላስ ስሙን employee service ልበለው finish። ይሄ ክላስ ሰርቪስ ክላስ ነው ለማለት ከላይው ላይ at service እንላለን። በቃ ለእያንዳንዱ ነገር ስፕሪንግ ቡት አኖቴሽን አለው ምንም መቸገር አይጠበቅብኝ። ስለዚህ instead of እዚህ employee control ላይ ይሄንን ከመጽፍ ይሄንን የሆነ ሜተድ ሰርቼ እዛ ጋር ልጻፍ እቺን ላጥፋ ከት ላርጋትና እዚህ ጋር እንጣ just methodun public add employee ልበለው ምን ይቀበላል just employee data ይቀበላል ልበል employee በemployee object አንድ data ይቀበላል ከዚህ የተቀበለውን employee repository class ጣራና save ያደርጋል ቀድም የሰራነውን እዚህ ላይ ጻፍ employee repository do save just እንደቀድሙ employee repository object መፍጠር አለብኝ employee repository ኦብጀክቱን employee repository ልበለው just public ይሁን import ላርገው ይሄንንም auto-hired ይሁን ራስ ኦብጀክቱን ይፍጠረው return የሚያደርግልኝ ልክ save ካደረገ በኋላ እቺ save የምትባለው አመተደ return የሚያደርገው የገባውን employee data ነው። ስለዚህ አንድ employee data return ስለምታረግ employee return ታረጋለች ብዬ እንትን ላለው ማለት ነው። እቺን employee-ንም ያው import ላርጋት ስለዚህ ይሄንን return ላርገው ማለት ነው። return ይሄኛውን employee do save የተደረገው እቺ do save ካደረገ በኋላ ምን ይመልስልኛል employee data ስለዚህ እሱን employee data ይመልስልኝ። ስለዚህ ያንን operation እዚህ service ውስጥ ሰራውት ማለት ነው። ስለዚህ መጣና እዚህ controller ላይ instead of እንደዛ ከመጽፍ ይሄንን ላጥፋ ሪፖዚተሪው እዚህ ጋር ምንም አያስፈልገኝም ሰርቪሱን እጠራዋለሁ ማለት ነው። employee service just object ልፍጠር employee service ልበለው ኦብጀክቱን
ፋይሎችን ኢምፖርት አርጋት እዚ ጋር የምጣራው በዚች ኢምፕሎይ ሰርቪስ dot add employee የሚባለው ሜተር እዚ ውስጥ add employee የሚባለው ሜተር ፈጥራለሁ። ምን ይቀበላል? employee entity ያው ዛ ላይ ሴቭ የሚደረገውን employee entity እሱን ደግሞ ኮንትሮለር ላይ በሪኩዌስት ቦዲ መልክ የተቀበልኩትን እሱን ላኩለት ማለት ነው። አንድ አይነት ስራ ሴቭ ላርገውና እስኪ እንደሚሰራ እናረጋግጥ። ሶስተኛ ዳታ አላስገባ ከበደ አለሙ ሜል ነው 25 አመቱ ነው 10 ሺህ ብር 20 ሺህ ብር ሴንድ ገብቷል። አይታችሁታል? ሪተርን ያደረገውን አያችሁት? ለ የገባውን ኤምፕሎይ ዳታ ያው ሴቭ የሚለው ሜተድ ያው ስፕሪንግ ዳታ ጂፒኤልም ክላሱ ነገር ግን ሴቭ የሚባለው ሜተድ ሪተርን የሚያደርገው የገባውን ኢንቲቲ ነው። መልሷል 200 ኦኬ። እስቲ እንደሚሰራ ዳታቤዝ ውስጥ ልግባና ሴሌክት ላርክ ሹክ ከበደ አለሙ ገብቷል ምናምን አንድ አይነት ነው ማለት ምን አረኩት ግን ዋናው ቢዝነስ ሎጂክ የሚሰራውን ሰርቪስ ላይ አረኩትና ሰርቪሱን ጠራውት እንጂ ምን ሜተር ነገር አላረኩም ማለት ነው። ስለዚህ ፕሮፌሽናሊ የሆነ REST API ሰራ ኢንስቴድ ኦፍ ኮንትሮለር ላይ ሙሉን ነገር ከመጽፉ ዋናውን ቢዝነስ ሎጂክ ሰርቪሱ ላይ ተጠሩትና ጀስት በሆነ ሜተድ ሰርቪስ ላይ ተሰሩትና ሰርቪሱን ኮል ማድረግ ነው ማለት ነው ኮንትሮለር በቃ። ስለዚህ ፖስት ይሄ ነው። አሁን እዚ ፖስት ላይ ምንድነው ያደረግነው? አንዳንድ ዳታ ፖስት ነው ያደረግነው ማለት ኢንሰርት ኢንቱ ብለን አንድ ዳታ ብቻ ነው ወደ ዳታቤዛችን ኢንሰርት ያደረግነው የነበረው። ኢንስቴድ ኦፍ አንድ ዳታ ብዙ ዳታ ኢንሰርት ማድረግ እንፈልግስ ባንዴ ብዙ ዳታ አንድ ኢምፕሎይ ብቻ ሳይሆን ባንዴ 200 ኢምፕሎይ 300 ኢምፕሎይ ሊንቀጠር እንችላለን። የ200ውንም አንድ ባንድ ከመናስገባ አንዴ በጄሰን አሬ መልክ ማስገባት ከፈለግን ለዛም ኢምፕሊመንት ማድረግ እንችላለን። ሌላ ሜተድ just ሜተዱን ፐብሊክ ልበለው የሚመልሰው ይሄም ሪስፖንስ ኢንቲቲ ነው ያው just simple object ይመልስ ኤንን ኦብጀክት ከመትሉት የሚመልሰውን ሊትራሊ መጻፍ ይችላል። ለምሳሌ እዚህ ጋር ኢምፕሎይ ስለሆነ ኢምፕሎይ ማለት ይችላል ምናምን ግን just object ካላችሁት ምንም ነገር ከመለሰ ቴክ ኬር ስለሚያደርግላችሁ ለምሳሌ insert employees ልበለው ቀደም insert employee ነበር አሁን employees በሪኩዌስት ቦዲ መልክ አት በሪኩዌስት ቦዲ መልክ የሚገባውን ዳታ ይቀበላል። ነገር ግን አሁን ሲገባ አንድ ኢምፕሎይ ብቻ አይደለም ያው እዚህ ጋር አንድ ኢምፕሎይ ብቻ ነበር የተቀበለው ኦብጀክት ብዙ ኢምፕሎይስ ነው ያሰብኩት። ስለዚህ list of employee እንላለን ማለት just አንድ ኦብጀክት ፈጣሪ ኢምፕሎይ ይባላል። list of employees ተቀበለ ኤ ሊስት ከጃቫ ዶት ኢቲል ኢምፖርት እናረጋለን። ስለዚህ ኤንን ሪተርን ላርገው ሪተር ኒው ሪስፖንስ ኢንቲቲ ምንም ኦብጀክት አያስፈልግም ያው ኢምፕሎይ ሰርቪስ ላይ ሜተድ ስለምፈጥር ኢምፕሎይ ሰርቪስ ልበል ዶት አድ ኢምፕሎይስ የሚባል ሜተድ ይፍጠርና የገባለትን ኢምፕሎይ ይቀበል። በትክክል ከመጣ http status okay በቃ አንድ አይነት ዶት http status ብቻ ይሁን ኮድ አትበሉት ዶት okay okay አሁን add employees የሚባለው ሜተድ የለኝም ያው ቀይም ያሰምረው ለዛ ነው ምክንያቱም implement ካላረኩትም ገና። ነገር ግን ከዛ በፊት ምንድን ሜተድ ነው የምጠቀመው እነግረዋለሁ። at post mapping ነው ምንድነው ሪሶርሱ slash employees የቀደሙን slash employee ብቻ ይባል አንድ ስለሚገባበት slash employee ልበለው ብዙ ሳስገባ slash employees። ስለዚህ አሁን ይሄንን implement ላርክ add employeesን ሄዶ እንዲፈጥራት over ላርገባትና just create method add employment እዚህ ውስጥ ይፈጠር ቀደሙ service ውስጥ ይዳችሁ manually መፍጠር ትችላላችሁ። ስለዚህ add employees የሚባለው ሜተድ አለ list of employee ይቀበላል። ኦኬ ሪተርን ታይፑ just አንድ ኢምፕሎይ ብቻ ስላልሆነ list of employee ነው ሪተርን የሚያደርገው የገባለትን በሙሉ list of employee። ኦኬ spring data jpa ደግሞ ከአንድ በላይ entity ዳታቤዛችሁ ውስጥ ኢንሰርት የምታረጉ ከሆነ እንደ save ሁሉ save all የሚል ሜተድ አለው ማለት ነው። ስለዚህ employee repository dot save all እንላለን ከዛ
የራክን የሚቀበለውን ሊስት ኦፍ ኢምፕሎይ ኦብጀክቱን ስሙን ኢምፕሎይ ነው ያልኩት። በቃ ስለዚህ አሁን እዚህ ጋር ኮንትሮለር ላይ ምንድን ነው ያደረኩኝ? ጀስት ፖስት ማፒንጉ አንድ አይነት ነው እንደቅድሙ ነው። ፖስት ነው የምንጠቀመው ኢንሰርት ስለሆነ ሪሶርሱ ስላሽ ኢምፕሎይስ ነው። ስለዚህ ኢንሰርት ኢምፕሎይ የሚባለው ሜተድ ትሪገር ሲደረግ በሪኩዌስት ቦዲ መልክ ሊስት ኦፍ ኢምፕሎይ ትቀበላለ። የተቀበልከውን ሊስት ኦፍ ኢምፕሎይ ሴቭ ኦል ታደርገዋለ። ያው ኢምፕሎይ ሰርቪስ ላይ አድ ኢምፕሎይስ የሚባለው ሜተድ ይጠራል። እዚህ ላይ አድ ኢምፕሎይ የሚባለው ሜተድ ምንድን ያደረገው? ሴቭ ኦል ያደረገዋል ማለት ነው። ቢሃይንድ ዘሲን የሚከናወነውን እዚህ ጋር አሳያችኋለሁ። ቆይ እዚህ ጋር ይጽፋል ብያችኋለሁ። ምክንያቱም እዚህ ጋር ሾ ስኩዌል ትሩ ስላደረግ ነው እያንዳንዱን የሚደረገውን ያሳየናል። እሺ እንደሚያደረግ እንይ። መጀመሪያ አንድ ብቻ እንደሚገባ እንደ ቀድሞ ኢምፕሎይስ ሳይሆን ኢምፕሎይ ብየዋለሁ። አንድ ሌላ ሰው እናስገባና ቢሃይንድ ዘሲን የሚከናወን ላሳያችሁ። ቤዛዊት ከበደ ኢሜል ስ ደሞዙ ምናምን አንድ አይነት ይሁን ሴንድ ልበል። ገብቷል። እዚህ ጋር መጥቼ ኮንሶሌ ላይ ባይ ይሄው ምን ኦፕሬሽን እየሰራ ነው? ኢንሰርት ኢንቱ ኢምፕሎይ ኤጁ እንደዚህ የሆነ እንደዚህ የሆነ እንደዚህ የተቀበለውን ጥያቄ ምልክት አድርጎ ያው ጄዲቢሲ ታውቃላችሁ፣ በዛ ፕሮቶኮል ሃይበርኔት በመጠቀም ኢንሰርት ያደርጋል ማለት ነው። ይሄንን የሚሰራው የትኛው ሜተር ነው? እዚህ ጋር ኢምፕሎይ ሰርቪስ ላይ እቺ ሴቭ ያልኳት ሜተር ናት። ይሄንን የምሰራው ምንም ኩዌሪ ሳልጽፍ እቺ ሴቭ ያልኳት ሜተድ ተቀበላ ኢንሰርት አደርጋለች። ያው አሁን ሄጄ ሴሌክት ባረግ ይሄው በትክክል ገብቷል። ኦኬ አሁን የሰራሁት ሜተድ ደግሞ ቴስት ላርክ። ምንድን ነው ያደረኩት? ሊስት ኦፍ ኢምፕሎይ ልቀበልና ሁሉንም እንደሚያስገባኝ ጀስት ኢንስቴድ ኦፍ አንድ ኢምፕሎይ ሊስት ኦፍ ኢምፕሎይ ላክለት ማለት ነው። ሊስት ኦፍ ኢምፕሎይ ስትልኩ ያው ጄሰን ከሆነ ብዙ ከሆነ በአሬ መልክ ነው። አሬ እናደርጋለን ብሎክ ብራኬት። ስለዚህ አንድ አራት ዳታ አላክለት ኮፒ ላርጋችን ኮማ ፔስት ኮማ ፔስት ኮማ ፔስት አለምስት ከዚያ ስማቸውን ለዋውጠው ጫላ ባህሩ ዘላለም ሀጎስ ህይወት ማሞ ጋቶች ፓኖም ቢኒያም ከበደ አንድ አምስት ዳታ ላኩለት። ከዛ ሪሶርሱ ምን ብየዋለሁ እዚህ ጋር ኮንትሮለሪ ላይ ሊስት ኦፍ ኢምፕሎይ የምትቀበልበት ምን ብየዋለሁ እዚህ ጋር ስላሽ ኢምፕሎይስ ነው ያልኩት። ስለዚህ ስላሽ ኢምፕሎይስ በቃ ሴንድ ልበል። ያው በትክክል 200 ኬ ብሏል። ሪተርን የሚያደርገው ያው ሊስት ኦፍ ኢምፕሎይስ ነው ያልኩት ቅድም ሰርቪሴ ላይ ምን ብያለሁ የገቡትን ኢምፕሎይስ ሊስት ኦፍ ኢምፕሎይ ነው ሪተርን የሚያደርገው። ስለዚህ የገቡትን መለሰልኝ ማለት ነው። በቃ እስኪ እንደገቡ እንይ። ሴሌክት ላርገውና ልየው ይኸው ሁሉም ገብቷል። ጫላ ባህሩ፣ ዘላለም፣ ፍሬሆት፣ ጋቶች፣ ቢኒያም ጀስት ሁሉም ገብቷል ማለት ነው። ስለዚህ ኢንስቴድ ኦፍ ሴቭ የሚባለው ሜተድ ከመጠቀም አንድ ባንድ ከምታስገቡ ብዙ ዳታ ማስገባት ከፈለጋችሁ ባንዴ ደግሞ በልክ ዳታ ሴቭ ኦል የሚለው ሜተድ አለ ማለት ነው። ያው ሁለቱም ኢንሰርት ስለሆነ የተጠቀምነው ደግሞ ፖስት ማፒንግ ነው ማለት ነው። ኦኬ ፖስት ሰራን። አሁን ደግሞ እስቲ ያለውን ዳታ ከዳታቤዙ ሪድ ማድረግ ፈለግን። ቢሃይንድ ዘሲን የሚከናወነው አላሳያችሁም። ይህን ኮንሶሉን ዶ ላይ አድርጌ ብናይ ይኸው የገቡትን ዳታ እያንዳንዱ ኢንሰርት አድርጎታል። ቢሃይንድ ዘሲን በልክ ዳታ ሴቭ ኦል የሚለው ሜተድ አንድ ባንድ ነው ኢንሰርት እያደረገ ያለው ማለት ነው። አሁን ደግሞ የገቡትን ዳታ ሴሌክት እናደርግ ማለት ነው። ሬስት ኤፒአይ ላይ ያለውን ዳታ ሪትራይቭ ለማድረግ ወይም ሪድ ለማድረግ የምንጠቀምበት ሜተድ ጌት ማፒንግ። ስለዚህ የምናደርጋለን አት እንልና ጌት ማፒንግ እንላለን ማለት ነው። በቃ ለዚህ ጌት ማፒንግ የሚባል ሜተድ ሰጥቶናል አኖቴሽን። ስለዚህ ይህንን ትሪገር የሚያደርገው ሪሶርስ ምንድን ነው? ጀስት ይህም ስላሽ ኢምፕሎይ ሲሆን ያው ሜተዱ ስለሚለያይ አንድ አይነት ሪሶርስም መጠቀም እንችላለን። ስላሽ ኢምፕሎይስ ብዬ ፖስት ከተጠቀምኩ ይህን ይሰራል። ስላሽ ኢምፕሎይስ ብዬ ጌት ከተጠቀምኩ ደግሞ አሁን የምሰራው ሜተድ ይሰራል። ስለዚህ ፐብሊክ ሪስፖንስ ኢንቲቲ ነው ይህም የሚመልሰው ያለወጥም ስሙን ጌት
employees ልበል በrequest body መልክ ምልከው ነገር የለም ሌላ just select all from employees ምንም በrequest body መልክ ምልከው ነገር የለም ስለዚህ በቅንፍ ውስጥ ምልከው ነገር ስለሌለ ባዶ ተዋለው ማለት ነው ነገር ግን return ላለው new response entity just employee service ውስጥ አንድ ሜተር ልስራ ለምሳሌ employee service just read employees ልበለው ሜተዱ ምልከው ነገር የለበት ምንም HTTP ስታተሱ ኦኬ ይሁን ያ ይሄንን ሜተድ ኢምፕሊመንት ማድረግ አለብኝ read employees lead እና employee service ላይ ሜተድ ልስራ public read employees የሚባል ሜተድ ምንም ነገር አይቀበልም ነገር ግን ያው get አድርጎ return ያደርጋል spring data jpa ላይ ያሉትን ዳታዎች በሙሉ return ለማድረግ return ልበልና employee repository ያሉትን በሙሉ return ለማድረግ find all የሚባል ሜተድ አለ ማለት ስለዚህ find all የሚለው ሜተድ select all ከዚህ ያለ ነው ማለት ይሄ ሪተርን የሚያደርገው አሁን ያሉትን ዳታዎች በሙሉ ነው ያለ ያው employee class ውስጥ ስለዚህ employee entityን በሙሉ ነው list of employees ነው ሪተርን የሚያደርገው ስለዚህ ሪተርን ታይፕ list of employee በቃ ስለዚህ እቺ read employees ያነብና find all ያደርግና select all ያደርግና list of employees ይመልስልኛል እዚህ controller class ላይ ይመልስልኛል ማለት ነው save ላድርገውና እንዴ ይህንንም ሴቭ ላድርገው እና እንደሚደረግ እንይራል እዚህ ጋር የምጠቀመው ሜተድ ጌት ነው ብያለሁ ኦኬ ጌት በሪኩዌስት ቦዲ መልክ ምንም አልልክም ብያለሁ ኦኬ ነን ሪሶርሱ ስላሽ ኢምፕሎይስ ነው ኦኬ ሴንድ ልበል ያው በትክክል መጣ 200 ኦኬ ያሉትን በሙሉ ከአንደኛው አይዲ እስከ 9ኛው አይዲ አይ ቲንክ ሴሌክቶል ብለም የሆነው ካንድ እስከ 9 ያሉት እነዚህን በሙሉ ሴሌክት አድርጎ አመጣልኝ ማለት ነው። ቢሃይንድ ዘ ሲን ምን ከናወነው ብናይ ኮንሶል ላይ ሴሌክት ያው ኤጁን እንትኑን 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 ፍሮም ኤምፕሎይ ኦል አረገ ማለት ነው። ሴሌክት ኦል ፍሮም ኤምፕሎይስ ሰራልኝ። ይሄንን የሰራልኝ ሜተድ ፋይንድ ኦል የሚባለው ሜተድ ነው ማለት ነው። ያው ሁሉንም ዳታ ዘረገፈው ማለት ነው። ስለዚህ ጌት ማረግም እንችላለን። ጌት ለማረግ REST API ላይ ስፕሪንግ ቡት ስንሰራ ጌት ማፒንግ እንጠቀማለን ማለት ነው። ይሄ ሴሌክት ያደረገልኝ ምንድነው ያሉትን በሙሉ ዳታዎች ነው። ኢንስቴድ ኦፍ ያሉትን ዳታዎች በሙሉ ከመሆን ለምሳሌ በአይዲው ሴሌክት ማድረግ ፈለግ አይዲው ይሄ ይሆነ አይዲ 1 ይሆነ አይዲ 2 ይሆነ ለዛም ቀላል ነው። ሌላ ሜተር ልስራ just ሌላ ሜተር ከመሰራ እቺን ኮፒ ላርጋት ስሟን በሙሉ just ትንሽ ነገር ስለሚለወጥ ማለት ነው። ኢንስቴድ ኦፍ employees አንድ ብቻ ስለሆነ employee ልበለው get employees ከሚባል get employee ልበል እዚህ ጋር read employees ከሚል read employee የሚባል ሜተድ ልስራ ምንም ሜተድ ነገር ያለቀ ነገር ግን by id ነው select ማረገው ምናምን ብያለሁ አይደለ id ይሄ ሆነ እንትኑ ይሄ ሆነ ስለዚህ by id መላክ አለብኝ ማለት ነው። አይዲውን በሁለት አይነት መንገድ መላክ ይችላል። ከዚህ በፊት ስለ REST API ስናወራ የሆነ query መላክ ከፈለግን በሁለት አይነት መንገድ መላክ እንችላለን ብለናል። by URI parameter or በኩዌሪ ፓራሜትር ሁለቱንም ስፕሪንግ ቡት ሰፖርት ያደርጋል። ሁለቱንም አሳያችኋለሁ። ለምሳሌ በዩአርአይ ፓራሜትር አይዲውን ይቀበል በያሰብኩኝ። ስለዚህ አይዲውን በዩአርአይ ፓራሜትር ለመቀበል ከሪሶርሱ አጠገብ እንሄድና ስላሽ እንላለን። ከዛ ከርሊ ብሬስን ከፍትና የዩአርአይ ፓራሜትራችንን ስም ለምሳሌ አይዲ በቃ ሌላ ቢሆን ነው ሌላ። ከዛ ምን አረጋለን እዚህ ጋር ሜተድ መቀበያው ላይ እንመጣና at pass variable እንላለን። እቺን አይዲ ዳታ ታይፕ አምድነው ኢንቲጀር ስለዚህ int id እዚህ ጋር ያለው ስምና እዚህ ጋር ያለው ስም አንድ አይነት መሆን አለበት። በከርሊ ብሬስ ውስጥ ምታስገቡትና እዚህ ጋር ምታስገቡት ስለዚህ በrequest body መልክ ዳታ ለመቀበል ከፈለጋችሁ at request body የሚላ ኖቴሽን አለላችሁ። በዩአርአይ ፓራሜትር መልክ ወይም በፓስ ቫሪያብል መልክ መቀበል ከፈለጋችሁ ደግሞ አት ፓስ ቫሪያብል እንትላለች ማለት ነው። ስለዚህ እቺን አይዲ ተቀበል እቺን አይዲ ለሰርቪሴ ላስተላልፍልኝ።
ስለዚህ ይሄ ሜተር ልፍጠረው ማለት ነው። ቀደም ቦታ ላይ ሊድ ሰርቪስ ላይ ቺኮፒ ላርጋት ትንሽ ነገር ነው የሚለወጠው። አሁን በአይዲው ሊኖር የሚችለው አንድ ዳታ ብቻ ነው አይደል? ስለዚህ አንድ ዳታ ብቻ ሊኖር ስለሚችል ሊስት ኦፍ ኢምፕሎይ ሳይሆን ጀስት ኢምፕሎይ ነው ሊኖር የሚችለው። እቺን ሪድ ኢምፕሎይ ልበላት አይዲ ልክላለሁ ብየዋለሁ። ስለዚህ instead of find all ምን አረጋለሁ? dot find by id የሚል ሜተድ አለ ማለት ነው። ኤ ሜተድ የሚሰራው select all from employees where id ይሄ የሆነ where id ያስተላልፍኩለት id ኦኬ። ሪተርን የሚያረጋው ምንድነው? ኤን ምን ሪተርን ያረጋል? ካለ በዛ id የሆነ employee ካለ ያለውን employee ሪተርን ያረጋል። በዛ id ምንም employee ከሌለ ደግሞ null ይመልሳል። ስለዚህ የሚመልስልኝ employee ኦፕሽናል ነው ማለት ነው። ሊኖርም ላይኖርም ይችላል። ስለዚህ እዚች ላይ ምን እናረጋለን? ሪተርን ታይፕ ላይ ኦፕሽናል የሚል እንጨምራለን። ኦፕሽናል ደስች እቺ ኦፕሽናል የምትለዋን ኢምፖርት አርጋውት ከጃቫ ሪቲ በቃ ምታገለግለው በዛ id ከሌለ ነው። ከሌለ null ይመልስላችኋል። ካለ በዛ id employee ዳታ ይመልሳል ማለት ነው። ኮንትሮለር ላይ በመለስ አሁን ምንድነው ያረኩኝ? ጌት ማፒንግ አርኩኝ። ቀድሙ የሚለየው እቺ ብቻ ናት ፓስ ቫሪያብል ሆነን አይዲውን ማስተላለፍ ስለላለብኝ ቀድም ሴሌክት ኦል ነው። ምንም ማስተላለፈው ነገር የለም። ሴሌክት ኦል ፍሮም ኤምፕሎይስ ዌር ሚል ኮንዲሽን የለው። አሁን ግን ዌር ኮንዲሽን ጨመርኩበት አይዲ። ስለዚህ አይዲውን በፓስ ቫሪያብል መልክ ተቀበልኩ። እዚህ ጋም ኤምፕሎይ ሰርቪስ ላይ የሚለየው ፋይንድ ባይ አይዲ ብዬ አይዲውን ልክለታለሁ ማለት ነው። እስኪ እንደሚሰራ እናረጋግጥ። ኢንስቴድ ኦፍ ኤምፕሎይ ኤምፕሎይን ያልኩት በ URI ፓራሜትር መልክ ID ላክልን። ለምሳሌ ID 3 ይሆናል ስላሽ 3 እቺ 3 ምን ላይ ትሄዳለች? ሄዳ እዚ ኮንትሮል ላይ እቺ ID ትወክልናለች ማለት ነው። ፕሌስ ሆልደር ናት እቺ ሴንድ ብል። አሁን ID 3 የሆነውን አንድ ሰው ይመለሳል። ከበደ አለሙ ይባላል። ቢሃይንድ ዘ ሲን የተከናወነውን ነገር ብናይ እዚ ጋር ኮንሶል ላይ መጥቼ ሴሌክት ኦል from employee where id ይሄ ሆነ የላኩልኝ በቃ ይሄን ነው ያረጋ ያለው ማለት ነው። ስለዚህ id 3 ይሆነ ከበደ አለሙ ስለሆነ መለሰልኝ። ለምሳሌ id 8 ይሆነ ሴንድ id 8 ይሆነ ጋቶች ፓኖ ነው። ይገም ጋቶች ፓኖ በቃ በትክክል ሪተርን ያረጋላችኋል ማለት ነው። የሌላ id ብልክለት ለምሳሌ ያለው በሙሉ ዳታ እስከ 9 ነው። ለምሳሌ 10 ብልክለት የለም ኦፕሽናል ስለሆነ null ይመልስላችኋል ወይም ባዶ ነው null። ኦኬ id is primary key ስለሆነ ነው find by id ስለው የመጣ። ለምሳሌ ጀንደራቸው ፊሜል የሆኑትን ወይም ጀንደራቸው ሜል የሆኑትን ብቻ ማምጣት ፈለኩ ወይም full name ይሄ የሆነው ምናምን ማምጣት ፈለኩ። ስለዚህ ምን አረጋለሁ? ለዚህ የተዘጋጀ ሜተድ የለም። ለምሳሌ እንደ ቀድሞቹ እዚህ ላይ ሰርቪስ ላይ ሴሌክት ለማድረግ ሴሌክት ኦል ከሁሉም ለማለት ፋይንድ ኦል ነው። ሴሌክት ምናምን ዌር ፋይንድ ባይ በፕራይመሪ ኪው ከፈለኩኝ ፋይንድ ባይ አይዲ ነው። ኢንሰርት ለማድረግ ሴቭ ነው። ኢንሰርት ሁሉንም ከፈለኩኝ ደግሞ ሴቭ ኦል ነው። ፋይንድ ባይ ለምሳሌ ጀንደር ፈለኩኝ ፋይንድ ባይ ጀንደር ሚል ኢምፕሎይ ፖስተር አያውቅም። አይዲንም ያወቀው ፋይንድ ባይ አይዲ ሚለውንም ያወቀው አይዲ እንደ ፕራይመሪ ኪው ወስዷት ምንም ይሁን ፕራይመሪ ኪው ፋይንድ ባይ አይዲ ብላችሁ የፕራይመሪ ኪውን ስም ነው የምትጽፉለት። ከፕራይመሪ ኪው ውጪ ያለ ኮለመን ከሆነ እናንተ ለሪፖስተሪው መናገር አለባችሁ። ለመናገር ሪፖስተሪ እችል ላይ ይላል። ለምሳሌ እኔ የፈለኩት ፋይንድ ባይ በጀንደሩ ነው። ስለዚህ አንድ ሜተድ ሰራለሁ ፐብሊክ የሚመልስልኝ በጀንደሩ የሆነ ዳታ ካለ ያው ያሉትን ኢምፕሎይዎች ይመልሳል። በዛ ምንም ዳታ ከሌለ ደግሞ ምንም የለም ይለኛል። ስለዚህ ኦፕሽናል ለሚመልስልኝ ማለት ነው። ኦፕሽናል በዛ ሊኖር ስለሚችል ሊስት ኦፍ ኢምፕሎይ ሊመልስልኝ ይችላል ማለት ነው። ያው ጀንደራቸው ሜል የሆኑ ሁለት ሊኖሩ ይችላሉ። ጀንደራቸው ፊሜል የሆኑ አምስት ሊሆኑ ይችላሉ ምናምን። ስለዚህ ሊስት ኦፍ ኢምፕሎይ ግን ኦፕሽናል ነው። ከሌለ ነል ሊመልስልኝ ይችላል። ስለዚህ ሜተዱን ስሙን ምንድነው የምትሉት የሚለው ነው። አሁን በጀንደሩ ነው የፈለጉ። ስለዚህ ፋይንድ ባይ ስፔሊንጉን እያያችሁ F cap small ነው B capital ነው። በካሜል ኬዝ ነው መስፈ። ከዛ የኮለመናችሁን ስም
የኮለመን እስም ጀንደር ነው የሚለው እንደዚሁ እንደተጻፈ ተጽፍታላችሁ ነገር ግን ያው በካሜልኬዝ ስታይል የተከተን ስለሆነ find by gender ማለት ነው በቃ ከዛ በቅንፍ ውስጥ አሁን gender ነው መላክ የምፈልገው string ነው data type string gender እሺ optional import ላርግለት ይሄን የጻፍኩት repository ውስጥ ነው አሁን ምንድነው ያረኩት ያለው እቺ ሜተድ ስለሌለች ሪፖዚተሪው አያቃትም ሴቭን ሴቭ ኦል ምናን ያቃታል ፋይንድ ባይ ጀንደርን ግን ያቃታል በጀንደሩ ፋይንድ ባይ እቺን ይገባዋል እቺ ፋይንድ ባይ ካልኩ ሴሌክት ኦል እንደሆነ በምን ኡል አርግልኝ ይለኛል በጀንደሩ ከዚህ በኋላ ያለው እኔ ምንም ማረግ አይጠበቅብኝም ራስ ቼክ ኬር ያረጋዋል ይሄ ማለት ምን ማለት ነው ሴሌክት ኦል ፍሮም ኤምፕሎይ ዌር ጀንደሩ ሄ ሆኖ ይያርኩት ለምለስ ኮንትሮለር ላይ ለምሳሌ በጀንደሩ ዳታ ማምጣት ፈልኩኝ ኮፒ አርጋት just instead of employee by gender ልበለው አሁን ደግሞ በኩዌሪ ፓራሜትር መልክ ላሳያችሁ get employee by gender ልበለው ሜተድ በኩዌሪ ፓራሜትር መልክ ደግሞ ዳታ መላክ ከፈለጋችሁ ለምሳሌ ጀንደሩን በዩአርአይ ፓራሜትር መልክ ሳይሆን እንደዚህ በፓስ ቫሪያብል መልክ በኩዌሪ ፓራሜትር መልክ ነው መላክ የፈለኩት ከፈለኩኝ እንደ ዩአርአይ ፓራሜትር ስላሽ ብዬ የምቀጥለው ምንም ነገር የለም just instead of ፓስ ቫሪያብል ከመል ምን አረጋለሁ እዚህ ጋር at request ፓራ ምላለው ማለት ነው request ፓራ የሚወክለው ኩዌሪ ፓራሜትር ለማለት ነው ስለዚህ ጀንደሩ ነው የምልክለት string ነው ዳታ ታይፕ string gender ሜተር ልፍጠራው እዛ ጋር ሰርቪስ ላይ ለምሳሌ ስሙን read employee by gender ልበለው ምን ላክለት gender እዛ ላይ lead እና service ላይ a method ይፈጠር እቺን copy ላርጋት ይመልሳል ብዬ ያሰብኩት optional list of employee ነው አይደል list of employee ነው methodን ስሙን read employee by gender ነው ያልኩት ምልክለት ዳታ gender ነው string gender ነው ስለዚህ instead of find by id ከመለው የትኛው ሜተድ ጠራለው አሁን repository ላይ የፈጠርኩት ሜተድ dot find by gender የቱን አስተላልፈለታል የተቀበልኩትን gender በቃ ስለዚህ የፕራይመሪ ኮለመን ውጪ ከሆነ repository ላይ ሄዳችሁ መናገር አለባችሁ በየትኛው ኮለመን እንደሆነ እቺን ሜተድ ስሙን ግን ዳትረሱ find by አትቀርም ከዛ የሜተድ ስማችሁ ይሄንን የሜተድ ስም ግን ዳትረሱት find by የሚለው አይቀርም ከፊል ለፊት ከዛ በኋላ የምትፈልጉትን ኮለመን ስም ወይም ፊልድ ስም ትጽፋላችሁ ማለት ነው። እኔ ጋር gender ስለሆነ gender እዚህ ጋር ባለው spelling እንዳትሳሳቱ እስኪ እንደሚሰራ እናረጋግጥ run አርጓል okay employee controller እዚህ ጋር የተቀበልኩት just ሌላ አዲስ ነገር ደግሞ በrequest parameter መልክ ነው በዩአርአይ ፓራሜትር መልክ ሳይሆን ስለዚህ በሪኩዌስት ፓራሜትር ኮመር ከሆነ አት ሪኩዌስት ፓራሜትር አኖቴሽን አለች ማለት ነው እስኪ ነው ኤምፕሎይ ባይ ጀንደር ነው ያልኩት ሪሶርሱን ኤምፕሎይ ባይ ጀንደር ኢንስቴድ ኦፍ በዩአርአይ ፓራሜትር በኩዌሪ ፓራሜትር መልክ ነው ኦኬ ስሙን የኩዌሪ ፓራሜትሬን ጀንደር ነው ያልኩት አይደል ጀንደሩን ለምሳሌ ሜል የሆኑት ሜል በቃ ጀንደራቸው ሜል የሆኑትን ሂዶ ያውጣል ሴንድ ልበል ሴንድ ስለ ይኸው ሜል የሆናቸውን ሁለቱንም ማመጣልኝ ማለት ነው ሲሳይ ብርሃኑ ይላል ከበደ አለሙ ብመጣ አሁን ሜል የሆኑ የሆኑና ሲሳይ ብርሃኑ ነው ከበደ አለሙ ብቻ ናቸው ፊሜል የሆኑትን ጀንደሮች ብል ጀንደራቸው ፊሜል የሆነው ይኸው ፊሜል የሆኑት እነዚህ ናቸው አመጣልኝ ማለት ነው በትክክል በቃ ስለዚህ በዚህ አይነት ሚንስ ከፕራይመሪ ኪ ውጪ ያሉ ኮለመን ካላችሁ መስራት ይችላልላችሁ በኔሙ ብቻ ከሆነ find by name ማለት ይችላልላችሁ በሳለሪ find by salary ያላችሁ ሪተርን ማድረግ ይችላልላችሁ ማለት ነው get mapping get retrieve ለማድረግ ነው ዳታ ቀጣይ አፕዴት ነው የገባውን ዳታ ደሞ አፕዴት ማድረግ ከፈለግን ሁለት አይነት ሜተድ መጠቀም ይችላልን http ሜተድ ብለናል put ወይም fetch just ሁለቱም አሳባቸው አፕዴት መስራት ነው ፓች ፓርሻል አፕዴት ነው የሚሰራው ፑት ደግሞ ፉል አፕዴት ነው የሚሰራው ብለናል
ስለዚህ አሁን ለምሳሌ እኔ ፑት ልጠቀም ጀስት ለሁለቱንም ግን ሰፖርት ያደርጋል ስፕሪንግ ቡት ለፓች ከፈለጋችሁ አት ፓች ማፒንግ ማለት ነው እናንተ ፑት ከፈለጋችሁ ደግሞ ፑት ማፒንግ ሁለቱም ግን ያው ነው ለምሳሌ እኔ ፑት ልጠቀም ፑት ይሁን ስላሽ ኢምፕሎይ ስል ፐብሊክ ይሄም ሪስፖንስ ኢንቲቲ ነው የሚመለሰው አንድ አይነት ነገር ነው መተዱ ለምሳሌ አፕዴት ኢምፕሎይ ልበለው የሆነ ዳታ ፑት ስናደርግ ወይም አፕዴት ስናደርግ ሁለት አይነት ነገር እንቀበላለን አንደኛ አፕዴት የሚደረገውን ዳታ ማለት ለምሳሌ ኢምፕሎይ ዳታ ከሆነ አፕዴት የሚደረገው ፉል ኔሙን ምኑ ሁለተኛ ደግሞ አፕዴት የሚደረገውን ዳታ በምኑ ነው አፕዴት ማድረግ ባይዲው ነው በኔሙ ነው ምናምን የምትፈልጉትን ማድረግ ትችላላችሁ ለምሳሌ አይዲ 1 የሆነውን ይደ ኤን ነገር ለውጥናል ማለት ስለዚህ አንደኛ በሪኩዌስት ቦዲ መልክ ኤዲት የሚደረገው ዳታ ይገባበታል አፕዴት የሚደረገው ዳታ ማለት ነው ስለዚህ በሪኩዌስት ቦዲ መልክ አት ሪኩዌስት ቦዲ መልክ በቦዲ መልክ ማለት ነው just employ object ይገባበታል ያው ዳታ employ አፕዴት የሚደረግበት ሁለተኛ ደግሞ ይሄን አይዲ ሂድ አይደለም እንለው ስለዚህ እሱን አይዲ ደግሞ መላክ አለብን እሱን ምን ልከበት ደግሞ እንዳሁኑ ከሪኩዌስት ቦዲ ማውጣት እንችላለን ግን በአብዛኛው የተለመደው በዩአርአይ ፓራሜትር ኦር በኩዌሪ ፓራሜትር ለምሳሌ በዩአርአይ ፓራሜትር ላርገው ስለዚህ ስላሽ አይዲ ይሁን በዩአርአይ ስለሆነ ጨምርበታለሁ ብያችኋለሁ ስለዚህ በዩአርአይ ከሆነ አት ፓስ ቫሪያብል ላለው አይዲ ኢንቲጀር ነው ስለዚህ ሁሉ ነገር ተቀበለ ማለት ነው ኤዲት የሚደረገው ዳታ ኢንፎርሜሽን በሪኩዌስት ቦዲ መልክ ለማድረግ የምንጠቀምበትን ፓራሜትር ደግሞ በዩአርአይ ፓራሜትር ነው ስለዚህ ሪተርን ልበል employee service ያው እዚህ ላይ ከመሰራው ብዬ ነው ስላሳያችሁ ከዚህ በፊት employee service ዶት ለምሳሌ ስሙን edit employee ልበለው የሚሰራው ሜተድ ሁለት ነገሮች ይቀበላል የተቀበለውን employee object እና id ዋል በትክክል ከሰራ http status okay ይላል ለዚህ ኤዲት ኢምፕሎይ የሚባለው ሄጅ ልስራ ወይም ከዚሁ ክሬት ልበል ኦቨር ላርግባት ነው እመጣበታለሁ እዚህ ጋር ለኤዲት ዴዲኬትድ የሆነ ሜተድ ስፕሪንግ ዳታ ጄፒ አልሰራልንም ያው ቀደም ኢንሰርት ለማድረግ ሴቭ ሚል ሰርቶልናል ኢንሰርት ኦል ለማድረግ ሴቭ ኦል ሰርቶልናል ሴሌክት ኦል ለማለት ፋይንድ ኦል ሰርቶልናል ፋይንድ ባይ አይዲ ምናን just dedicated የሆነ ሜተድ ሰርቶልናል ለedit ወይም ለአፕዴት ግን dedicated የሆነ ሜተድ አልሰራልንም ምንድነው እናረጋው አፕዴት እናረጋ ከሆነ መጀመሪያ select እናረጋለን አሁን በመንፈልገው by id ነው አይደለ by id select እናረጋና ከዛ በዛ id select የተደረገው ዳታ ካለ insert እናረጋለን ስለዚህ ሁለቱ ነገሮች እናጣመራለን ማለት ነው find by id እና save የሚባለው ሁለቱ ነገሮች ከሰራን በኋላ ነው አፕዴት የሚያረግልን ማለት ነው ለምሳሌ በእኛ ኬዝ ባይዲው ነው የፈለግነው ስለዚህ if እንላለን ያው employee repository ዶት በዛ id ካለ find by id በላኩል id ካለ ለማለት ይሄኛው የሚመልስልኝ ዳታ ይኖራል አይደለ እዚህ ጋር find by id optional የሆነ ከሌለ እና ሊመልሳል ካለ employee ይመልሳል ብለን ነበር ስለዚህ dot is present የምትልባል ሜተድ አለች ማለት ነው እቺ is present ምንድነው ታረጋግልኝ null ከሆነ false ትመልሳለች ምንም ዳታ ካልተላከ ካለ ደግሞ true ትመልሳለች ስለዚህ ካለ አልኩኝ is present ኤንን ይስራ ምን ይሰራል የመጣለትን ዳታ ከዚህ employee ዳታውን insert ያርገው ስለዚህ እቺን employee ዳታ ሌላ ቦታ ላስገባትና temporary ቦታ ላስቀምጣትና እሷን insert ላርጋት ስለዚህ employee object ልፍጠር ሌላ imp ልበለው is equal to new employee የዚች employee id ዋ እዚህ ጋር የተቀበልኳት id ናት imp dot full name ዋ ከ
ከዚህ ኦብጀክት የሚቀበለው ነው። ስለዚህ ጌት ሜተር ልጣቀም ማለት ነው። ከኤምፕሎይ ዶት ጌት ፉል ኔም የዚች ዶት ሴት ኤጁ ከዚህ ኤምፕሎይ የምትቀበለው ነው። ኤምፕሎይ ዴት ዶት ጌት ኤጅ የዚህ ኤምፕሎይ ሳለሪ employee.getSalary and አንድ ነገር ይቀረኛል ጀንደሩ employee.getGender and temporary object የፈጠርኩበት ምክንያት ያው ID እዚ employee data ውስጥ አይደለም ያለ full name age ምናምን ነው ላስገባ የምችለው ID-ውን በኋላ በquery parameter መልክ ስለምልክ እሷንም አብሮ እንዳስገባልኝ ስለፈለኩ ነው ምንም የተለየ ነገር የለው ስለዚህ እቺ imp ኢንሰርት ያርጋት ማለት ነው። ኢንሰርት ለማድረግ ያው ሪተርን ልጨምርበት ሪተርን ነው ስለማድረግ ሪተርን ኤምፕሎይ ሪፖዚተሪ ዶት ሴቭ ነው ማለት ነው። ቺን ኢምፕ ስለዚህ ሁለቱን ነገሮች አጣመርኩ ማለት ነው። መጀመሪያ ፋይንድ አረኩት በዛ አይዲ ካለ ሴቭ አርገው የሴቭ የሚያረገው ደግሞ አፕዴት የተደረገው ዳታ ነው። እቺን ኤምፕሎይ ኦብጀክት የምትቀበላትን ይያንዳንዱ ካል ሆነ ሪተር ነሊ ስለዚህም ኦፕሽናል የሆነ ኢምፕሎይ ዳታ ይመልሳል ማለት ነው። ኦር ጀስት ኢምፕሎይ ዳታ ይመልሳል በቅ እስኪ ነው ምንድነው ያረኩት ማው አንድ ባንድ ለማሳየት ያክል የምጠቀመው ሜተድ ፑት ነው። ያው አፕዴት ስለሆነ ሁለት ነገሮች ይቀበላሉ። በሪኩዌስት ቦዲ መልክ አፕዴት የሚደረገው ዳታ ኤንድ በፓስ ቫሪያብል መልክ ደግሞ ID1 አፕዴት በዚህ ነው ማረግብህ። ስለዚህ እዚህ ሰርቪሱ ላይ ምን አረኩኝ የገባውን ዳታ ሴቭ አረኩት። ግን ሴቭ ከማረገ በፊት መጀመሪያ አጣራለሁ በዛ ID ካለ ብቻ ነው ሴቭ የሚያረገው ከሌለ ይተዋል። እቺ ሴቭ ሁለቱንም ሰራችሁልኝ ማለት ነው። ኢንሰርትንም አፕዴትንም እስኪ እንደሚደረግነይ ኮንትሮለር ልምጣ። የምጠቀመው ሜተድ ፑት ነው። ኦኬ ስለዚህ ፑት ላለው ስላሽ ኢምፕሎይስ ነው ያልኩት። ኦኬ ከዛ በዩአርአይ ፓራሜትር መልክ ID ልካለው ብያለው ለምሳሌ ID 1 የሆነውን። ከዛ በቦዲ መልክ ደግሞ የኢምፕሎይ ዳታ ቦዲ ላይ ሄድና ሮ የኢምፕሎይ ዳታ ኦኬ just instead of ብዙ array አጥፋውና አንድ ብቻ ኦብጀክት ነው እንፈልገው ለምሳሌ ID 1 የሆነው ኒድና ሰላም አስቻለው ነበር ሰለሞን አስቻለው ይሁን ጀንደሩ ሜል ይሁን። ኦኬ ሁለቱ ነገሮች ይቻለውጥ ስለዚህ ሶሎሞን አስቻለው ተፋስቸን ያስገቦት ብዬ ባስብ instead of gender of female ከሚሆን male ይሁን። ኤጁ ምናን አልተለወጠም ብለናስብ ኤጁ 23 ነው ሳለሪ 7000 ነው። ኦኬ ግዴታ ፑት ማፒንግ ስለሆነ ሁሉንም መላክ ስላለብኝ ኤጁ 23 ነው ሳለሪ 7000 ነው ግን የለወጥኳቸው እነዚህ ብቻ ነው። ኦኬ እንደሚያደርግ እንይ send ልበል ነው በትክክል አፕዴት አድርጌዋለሁ ብሎ መልሶልኛል። እስቲ እንዳረገው እናርጣራ ሴሌክት ብየልየው ሴሌክት ብየበ ፉል ኔሙ ሰለሞን አስቻለው ነው ጀንደሩ ሜል ሆኗል። ኤጁ ግን 0 አርጎብኛል ኢንስቴድ ኦፍ 23 ምን አርጌ እንደሆነ እናጣራ እስኪ ምን ብዬ ነው እዚህ ጋር ኤምፕሎይ ሰርቪስ ላይ ተሳሳትኩን ነገር አለ ማለት ነው። ኦኬ ኢንስቴድ ኦፍ ሴት ኤጅ የሚለውን ጌት አይዲ ነው ያልኩት ኢንስቴድ ኦፍ ጌት አይዲ ዶት ጌት ኤጅ ነው ድጋሚ ላርገው ሴንድ ልበል። ኦኬ አሁን 23 ብሎታል። አሁን ሴሌክት ብል ኤጅ 23 ነው ግን ሰለሞን አስቻለው ነው ጀንደሩ ሜል ነው ማለት ነው። ቢሃይንድ ዘ ሲን የሚከናወነውን ብና ይሄንንም ያረጋው መጀመሪያ ሴሌክት ያረጋዋል ባይዲው ከዛ በኋላ አፕዴት ያረጋልናል ማለት ነው። ሴቭ ነው የተጠቀምነው ግን ራሱ ይገባዋል። መጀመሪያ ሴሌክት አርገህ ከዛ በኋላ ሴቭ የሚለውን ከተጠቀምን
አፕዴት እንደሆነ ራሱ ስለሚገባው ምንም እኛ የምንጨነቀው ነገር የለም ማለት ነው። ስለዚህ አፕዴት በዛ እና ሚንስ ማድረግ እንችላለን። ሌላኛው የመጨረሻው ዲሌት ነው። ለዲሌትም ዲሌት ማፒንግ የሚባል ሜተር ሰጥቶናል። ጀስት ኤን አኖቴሽን ብቻ መጠቀም ነው። ዲሌት ማፒንግ እንላለን። ሜተዱን ስሙ ልጻፈው መጀመሪያ public response entity ይመልሳል። ስሙን ዲሌት ኢምፕሎይ ልበለው። ዲሌት ስናረግ ደግሞ ለምሳሌ ID 1 የሆነውን ይድና ደልት ID 2 የሆነውን ይድና ደልት ምናምን እንላለን። ስለዚህ ID መላክ አለብን ማለት ነው። ለምሳሌ ይሄን ደግሞ እንደቀድሞ በኩዌሪ ፓራሜትር ሊሆን ይችላል፣ በዩአርአይ ፓራሜትር ሊሆን ይችላል። ለምሳሌ በዩአርአይ ፓራሜትር ላክለት ኦር እዚ ጋር በዩአርአይ ፓራሜትር ስላልኩ ለምሳሌ በኩዌሪ ፓራሜትር ላክለት /employee ሲሆን እቺ ዲሌት ማፒንግን ኢምፖርት ላርጋት በኩዌሪ ፓራሜትር መልክ ለመላክ request param እንላለን። መላክም ፈልጎ ID ነው። ስለዚህ ID integer ስለሆነች int ID ላለው ማለት ነው። return new response entity employee service slide እና ለምሳሌ delete employee የሚባል method ይፍጠር። ምን ይቀበላል? ID ብቻ። just ምንም በrequest body መልክ ምልከው ነገር የለም። just ID ይሄ ሆነ ይሆን በቃ። ከዚህ HTTP status 200 ኮ ይሁን። ስለዚህ እቺን delete employee-ንም implement ላርጋት meter create ላርግና ማለት ነው። delete ለማድረግ spring data jpa ላይ delete የሚባል method አለኝ። ስለዚህ employee repository ይላለው dot delete ማለት ነው። በid ከሆነ delete byid የሚል method አለ። delete all ካላችሁት ሙሉን data truncate ያደርግላችኋል። delete by something ካላችሁት ያን data ብቻ delete ያደርግላችኋል። just ብዙ አይነት methodዎች አሉ። ያ spring data jpa ስላልሆነ ክላሱ just በዚህኛው ብቻ ላሳያችሁ። ስለዚህ delete byid ልና እቺ የተላከለትን id ልክለታለሁ ማለት ነው። ስለዚህ just ምን ላርክ a delete byid የሚለው method እንደሌሎቹ እንደቀድሞቹ method ምንም አይነት ነገር return አያደርግም። ስለዚህ ምን ማድረግ አለብኝ? ያው በትክክል ከደለተው ትሩ ይመልስልኝ፣ በትክክል ካልደለተው ደግሞ ፎልስ ይመልስልኝ። በትክክል የሚደለተው ምን ሲሆን ነው? በዚህ ID ዳታ ሲኖር ነው። ስለዚህ if employee repository ላይ ግባና በዚህ ID ዳታው ካለ find by ID is present ከሆነ ይሄን ይስራ። ከዛ ሪተርን ትሩ ያርክ። ካልሆነ ግን ሪተርን ፎልስ ያርክ። በቃ በዚህ ID የሆነ ዳታ ካለ በትክክል is present ከሆነ delete operationውን ይስራ፣ ካልሆነ ግን ፎልስ ይመልስ። ስለዚህ ይሄ ቡሊያን ይመልስልኝ ማለት ነው instead of object። ከቀድሞ የተለየው delete mapping የሚል ስለተጠቀምኩ ነው እንጂ ሐሳቡ ያው ነው። በrequest parameter ከተቀበልኩ መቀበላት ID ብቻ ነው፣ ሌላ ምንም አያስፈልገኝም። በቃ እስኪ አሁን ግባና እዚህ ጋር እንደሚሰራ። ስለዚህ የምጠቀመው ሜተድ delete ነው ብያለሁ። /employees ነው። ኦኬ ምንም የምልከው ነገር የለም ነን። ነገር ግን በኩዌሪ ፓራሜትር መልክ ID ልካለሁ ብያለሁ። ስለዚህ ID-ው ለምሳሌ 1 የሆነው እዚህ ውስጥ ሰለሞን አስቻለው ሚላልኝ ID 1 የሆነ ሰው እሱን ይዶ ይደል ሴንድብል ነው ትሩ መለሰ፣ ተደልቷል ማለት ነው። በኤንድ ዘሲን የሚከናወነውን ብናይ እዚህ ጋር ይዶ ኮንሶል ላይ በመጣ ማለት ነው። ያው መጀመሪያ ሴሌክት አደረገና እንዳለ እንደሌላ አረጋገጠ። ያው ፋይንድ ባይ ID ስላልኩት ግን ይዶ የሰራው ምንድነው delete from employee where ID የላኩለት ID ይሄ የሆነውን ይዶ ዲደልታል ማለት ነው። ስለዚህ በዚህ አይነት ሚንስ ዋና ዋና የሚባሉትን የሬስት API ሜተዶችን መስራት እንችላለን። ለእያንዳንዱ አኖቴሽን አዘጋጅቶልናል ማለት ነው ስፕሪንግ ቡት። ቤዚካሊ አንድ ሬስት API ስንሰራ እነዚህን ፕሮሰሶች ነው የምንከተለው። ነገር ግን ሪሎድ ላይ አንዳንዴ ኤክሰፕሽን ሊያጋጥም ይችላል። ለምሳሌ
እዚህ ጋር ባይዲ ከሌለስ ዳታ ለምሳሌ ቀደም ጌት ማፒንግ ብዬ በዚ አይዲ የሌለ ዳታ ቢሆን እንደደለተው ለማረጋጋት ግን ሴሌክት አድርግና ላሳያችሁ ይው ደልቶታል ሁለት ብቻ ሚል ነው ያለው አይዲ 1 የሆነው እንዲዶ ደልቷል ለምሳሌ 2ንም ደልተው ብለው ደልተው ሴሌክት አድርገብና ቱም የለም ከሶስት ይጀምራል ኦኬ ምንድነው ለምሳሌ እዚህ ጋር ቀደም ጌት ማፒንግ ላይ በዛ አይዲ ዳታ ካለ ነው ያመጣልኝ እዚህ ጋር ልምጣና ጌት ይሁን ስላሽ ኢምፕሎይ ስላሽ ዩአርአይ ፓራሜትር መልክ ነው 1 የሆነው ኒድ እናንጣልኝ ከሌላ አሁን 1 ሚል ስለተደለተ ምንም ስለሌለ ነል ይመልሳል ቢኖር ግን ለምሳሌ 4 ሚል አለ መሰለኝ አይለ ሴንድብል ይኖራል ግን ነል መመለስ የለበትም ለሰዎች ምንድነው ማለት ያለበት ለክላያንቱ እንደዚህ የሚባል አይዲ የተመዘገበ ኢምፕሎይ የለም ተሳስተዋል ወይም በኋላ ይሞክሩ ኢምፕሎይ ኖት ፋውንድ አይነት ነገር ከፈለገን ኤክሰፕሽን ሃንድል ማድረግ አለብን ማለት ነው ስፕሪንግ ቡት ላይ ሬስት ኤፒአይ ኤክሰፕሽን ሃንድል ለማድረግ ሰፓሬትሊ ሜተድ ብንሰራ ይመከራል ለመስራት ጀስት ምን አረጋለን ሰፓሬት ፓኬጅ ልፍጠርለት ጀስት ኤክሰፕሽኖችን የሚይዝበት ኤክሰፕሽን ስለበለው ሁለት ክላሶች እፈጥራለሁ አንደኛ ኤክሰፕሽኑን ሃንድል ማረግበት አንደኛው ደግሞ ኤክሰፕሽኑን ዲክሌር ማረግበት ኦኬ የመጀመሪያው ክላስ ለምሳሌ ኤክሰፕሽኑን ዲክሌር ላርገው ስሙን ለምሳሌ employ not found exception ልበለው employ not found exception ايه ምን ያረጋል extends ትላላችሁ just run time exception ምንም አይነት exception ከመጣ ይሄ employ የለም ብለ መልስልኝ በቃ ሊሮል ላይ የምታዩት እሱ ነው ከሌለ ዳታ ይሄ ነገር የለም ምናምን ነው የሚሏችሁ እንጂ behind the scene የሚከናወነው ነገር null አይሏችሁም ወይም የሆነ ኮምፒውተር ቋንቋ ይነግራችሁ n run time exception ከተፈጠረ ይሄንን exception ይመልስ የመጀመሪያው ክላስ ይሄ ነው ሁለተኛው ክላስ የዚህ exceptionን definition እንጽፍበታለን ማለት ነው ስለዚህ ሌላ separate ክላስ ፈጥራለሁ የዚህ exception controller ማለት ነው ለምሳሌ employee not found exception controller ነው የምትፈልጉትን ስም ስጡት የዛኛው exception controller እዚህ ላይ ይሄ exceptionው controller ነው ለማለት ከሌሎች controller ስለሚለይ ከላዩ ላይ at controller advice የሚል annotation ጨምራለሁ ማለት ነው ስለዚህ ይሄ ክላስ የexception handling controller መሆኑን ይገባችኋል ለስፕሪንግ ቡት ቀጣይ ሜተድ ነው መሰራው just ሜተዱ እንደ ኖርማሎቹ ነው public response entity ኖርማል ድንገት የኤክሰፕሽን ከመጣ የሚመለስለት ማለት ነው ለሰውየው ስሙን ለምሳሌ ኤክሰፕሽን እንለዋለን የትኛውን ኤክሰፕሽን ቀድም ዲክሌር ያደረኩትን ኤክሰፕሽን ቀድም ምንም አይነት ራን ታይም ኤክሰፕሽን ከመጣ ይሄንን ይመልስልኛል ይላል እቺን ክላስ ጠራታለሁ ማለት ነው የሚቀበለው ይሄ ኤክሰፕሽን ኮንትሮለር የሚቀበለው እቺን ክላስ ነው employ not found exception የሆነች ኦብጀክት ልፍጠር ለምሳሌ ኤክሰፕሽን ልበላት ስሙን ኤም ኢ ምናምን የምትፈልጉትን ስም ስጡት return new response entity እንደቀድሞ ማለት ነው ለምሳሌ employee not found ብለ መልስ በቃ http status ያው not found ከሆነ 404 አይደል not found ይበል ሌላም ኤክሰፕሽን መጨመር ይችላልላችሁ ለምሳሌ ሰርቨር ኢረር ከሆነ ሰርቨር አናቨለብል ትራይ አጌን እናም ይያላችሁ ሌሎችንም ኤክሰፕሽኖች መፍጠር ይችላልላችሁ ጀስት ኖርማሊ ግን አንድ ኤክሰፕሽን ብቻ ልፍጠር ኤንን ሜተድ ኤክሰፕሽን ሜተድ ስለሆነ ምን ታረጋላችሁ ከላይው ላይ አት ኤክሰፕሽን ሃንድለር እንላለን ከዛ በቅንፍ ውስጥ ኤክሰፕሽኑ የሚመጣበትን ክላስ ቫልዩ እንልና ኤክሰፕሽኑ የሚመጣበት ክላስ ቀድም እንዳልነው ቀደም የፈጠርናት ናት employee not found exception ስለዚህ employee not found exception dot class በቃ አሁን እዚህ exception ላይ የምታዩልኝ ሁለቱን annotationsዎች ነው የመጀመሪያው controller advice ነው ይሄ ክላሱ በላይ ነው የምታረጉት እዚህ ጋር semicolon ረስቻለሁ
ሁለተኛ ደግሞ exception handler ነው። exception handler ደግሞ ከሜተዱ በላይ ስለዚህ exception define አርገን ጫራሰን ለምሳሌ exception እንጥራው እዚ employee controller ላይ እንምጣ ኦኬ ለምሳሌ በዚ employee id data ከሌለ ይሄንን exception ይመልስልኝ እንደዚህ የሚባል employee የለም not found ካለ በትክክል ይመልስልኝ ይሄ check ማረገው ምን ይል if እቺን የትን copy ላርጋትና በዚ id ሪድ አርገ ካለ ይሄን ይመልስ ሪተርን ይሄን ካለለ ግን else ያንን exception throw ያርክ throw new exceptionው ስሙ ማን ነው employee not found exception employee not found exception በቃ ምን አረኩኝ ሪድ employee አርገ በዛ id present ከሆነ ያው እዚህ ሪድ ኢምፕሎይን ቀድማ ሳይቻቻሉ ኤንን ይመልስ ካልወለ ግን ያን ኤክሰፕሽን ሪተርን አርክ ኤ ኤክሰፕሽን ደግሞ ይሄ ማለት ኤ ኤክሰፕሽን ደግሞ በኮንትሮለሩ ኢምፕሊመንት ተደርጓል ስኪን ነው አሁን መጀመሪያ ያለን እንበል 4 ለምሳሌ አለ ኦኬ ለምሳሌ 6 ሴንድ ልበል አለ ዘላለም ሀጎስ የሌለስ ልመልስ 11 ልበል አሁን እዚህ ውስጥ እንደምታዩት 11 የለኝ አይዲ ሴንድ በል ይሄው employee not found የሚል ነገር መለሰልኝ 404 not found ምንም ነል ምናምን ሳይሆን እዚህ exception ላይ ጻፍኩት ነገር መለሰልኝ ማለት exception handle እንደዚህ ማረግ እንችላለን ለእያንዳንዱ get ላይ ብቻ ላይሆን ይችላል ለምሳሌ post put ስናረግ በዛ አይዲ ከሌለ delete ስናረግ ምናምን delete ስናረግ በዛ id ካለ አይደልተው አይደል ሲጀመር አይደልተውም ሰርቨሩ ኢረር ከመይመልስብኝ exception-ን handle ማድረግ ይችላል ያሁኑ ነገር መጻፍ ነው ማለት በቃ እቺን copy ላርጋትና እስቲ ለምሳሌ delete-ው ላይ ነው delete mapping-ው ላይ እቺን paste ላርጋት if በዛ id present ከሆነ ይሄን ይስራ ካልሆነ ግን return new employee not found exception return ሳይን throw ይቅርታ exceptional throw new employee not found exception በቃ ለምሳሌ id 11 የሆነውን delay ለማድረግ ልሞክር send delete ላይ ተቀማለው በያሰቁት request parameter ነው okay instead of query parameter okay id 11 11 ይሆናል delete ማድረግ ፈልኩኝ / employees ነው የሚለው send ልበል ይሄው employee not found ምክንያቱም 11 የሚል የለኝም already ያለ ቢሆንስ ለምሳሌ እዚህ ጋር ልምጣና select ባረግ እነዚህ ነው ያሉት id 5 ይሆናል ለምሳሌ ጫላ ባህሩ መደለት ፈለኩ 5 send ብል ነው true መለሰልኝ ማለት ነው እስኪ ነው id 5 ይሆነው የለም 3 4 ብሎ 6 ይከተላል ማለት ነው ስለዚህ exception በዚህ አይነት means handle ማረግ እንችላለን ማለት ነው ሌላ እዚህ ላይ rest api ላይ መታየትልኝ ነገር versioning ይኖረዋል ብለናል ከዚህ በፊት rest api እዚህ ጋር local host 8080 ብሎ / ለምሳሌ / api / version 1 ወይ ሆነ ነገር ይኖራል አይደል በአብዛኛው apiዎች ላይ እሱን ነገር መጨመር ከፈለጋችሁት ለእያንዳንዱ query ማለት ነው ከፈለግን እንችላለን ምን ማድረግ ነው እዚህ controller-አችን ላይ እንመጣለን ከላይ እዚህ ላይ ምን ማድረግ ነው የምንችለው just at ከላይው ላይ ከክላሱ በላይ request mapping / API ለምሳሌ / version 1 ምናምን የምትፈልጉትን ፓራሜትር ትጨምራላችሁ ወይም ሪሶርስ ያው version 1ን ለማሳወቅ ምናምን እንደዚህ ስለተለመደ ነው / API / version 1 በቃ ይሄን ብቻ ከላይ ጨመርኩት ይሄ ለሁሉም ያገለግላል ክላሱ ላይ ስለጨመርኩት እዛ ክላሱ ውስጥ ላሉት በሙሉ ሜተዶች ለፖስቱም ለዲሌቱም ለጌቱም ምናምን እስቲ ብናየው አሁን ዝም ብዬ ለቀደሙ ID 5 የሆነውን ምናምን ብዬ ብጠይቅ
not found ይለኛል ምክንያቱም slash employees አይደለም ከዛ በፊት ምን ብያለሁ slash api slash view1 አሁን በትክክል በጠይቅ እንደቀደሙ employee not found 5 የሚለው id ስለሌለ ነው ለምሳሌ 6 የሆነውን ይደደልት 6 ትብል true ምክንያቱም id 6 የሆነውን ይደደልቶታል select ባረክ የለም ያው ምን ጨመርኩበት ከፊት ለፊቱ ግን slash api slash view1 የሚል ጨመርኩበት እንደዛ ለሁሉም ፓራሜትር ወይም ለሁሉም ሪሶርስ የሆነ ነገር መጨመር ከፈለጋችሁ አት ሪኩዌስት ማፒንግ የሚለዋል ነው ማለት አንዳንድ REST APIዎች ላይ instead of እዚህ ጋር post mapping delete mapping get mapping ከማለት በእንደዚህ አይነት ተጽፎ ልታዩ ይችላልላችሁ ይሄ ማለትና በሌላ አይነት መንገድ ይሄን መጻፍ ከፈለኩኝ ምን ማድረግ ይችላልላችሁን ኮሜንት ላርጋትና ይሄ ማለት አት request mapping name is equals to slash employee comma methodu post ነው ያላችሁ request method is equals to post dot post ይሄ ማለትና ይሄ ማለት አንደኛ ያው ይሄኛው አሳጥሮ ስንጽፍ ነው ይሄ ከስፕሪንግ ከሆነ version በኋላ የመጣ annotation ነው draw ላይ ግን እንደዚህ ነበር የሚጻፈው at request mapping እንላለን name የሪሶርሱ name method እንልና ደግሞ method-ን እዚህ ጋር method ካልጠቀሳችሁለት by default get-ን ነው የሚያውቀው ስለዚህ get ነው የሚያደርገው ምንም ነገር አለመጥቀስ ትችላላችሁ እዚህ ጋር by default get እንደሆነ ነው የሚያውቀው ነገር ግን post ምናምን ተጠቀሙ ከሆነ explicitly መናገር አለባችሁ ያው ለምሳሌ ይሄንን እንደዚህ አርገ የመለወጥ ከፈለኩች ሽጋችን copy አርጋትና ይሄ ማለት አንዶል ማለት እዚህ ጋር ሜተዱ ዶት ጌት ይሁን ስላሽ ኤምፕሎይ ባይ ጀንደር ይላችሁ ምንም ሜተድ ነገር የለውም አንደነ ዲሌት ከሆነ ሪኩዌስት ሜተድ ዶት ዲሌት ይሁን ግን ያው ፕሮፌሽናሊ አሁን ላይ ስጽፉ ይሄን ነው ጌት ማፒንግ ፑት ማፒንግ ያው የተለመደው ይሄ ነው በአሁን ሰዓት ምክንያቱም አታጥሮ ነው የሚጽፈው ምንም መቸገር አይጠበቅባችሁም ይሄን ርዝማን ይሁን ይዩት ይሄኛው ግን የስታጭር በሆነ ነገር መጻፍ ይችላልላችሁ ማለት ነው። በቃ ይበቃናል በዚህ ሴሽን እንዴት REST API application Spring Boot ላይ develop ይደረጋል የሚለውን አየን። ስለዚህ እዚህ ሴሽን ላይ የተጠቀምኳቸውን በሙሉ ማቴሪያሎች አስቀምጥላችኋለሁ። ዋናውን ኮዱን አንዳንድ ነገሮች ጨምሬበት ኤክስትራ ነገሮች ይጠቅማቸዋል ብዬ ማስባቸውን GitHub ላይ push አረጋዋለሁ። የሱን ሪፖዚተሪ ሊንክ ዲስክሪፕሽን ላይ አስቀምጣለሁ። ሪኩዌስት የምጠይቁበትን የፖስትማን ኮሌክሽን ሱንም GitHub ላይ አስቀምጥላችኋለሁ። ከዚህ ቪዲዮ ላይ የተገናኙ ቺቺቶችንም ሱን አስቀምጥላችኋለሁ። እንደ ሪፈረንስ የምጠቀምባቸው ቪዲዮዎችን what is REST API ፖስትማን እንዴት እንጠቀማለን ሜሴጂንግ ፎርማቶች ምንድናቸው ለምሳሌ JSON ተጠቅመናል እሱ ምናምንም ቪዲዮ ሰርቼበታለሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። በዚህ ሴሽን ይሄን ያክል ካየን ይበቃናል። እናመሰግናለን።